እንኳን በደህና መጣችሁ እንግዶቼ። እንኳን በደህና ቆያችሁ። ሰላም ነው እንግዲህ አጠገቤ ያለሽው በዚ ጉዳይ የዚ ባለ ታሪክ ዋና ባለቤት አለች እዚ አጠገቤ መሰረት ትባላለች። እንደዚሁም ደግሞ ይሄንን ነገር መታቅ ይሄንን ጉዳይ መታቅ ይሄንን ታሪክ መታቅ ደግሞ አብራት ዘመድም ጓደኛም አብራት ደግም የሆነች እንደዚሁ አለች ጌጤ ትባላለች። እንግዲህ መሰረትንና ጌጤን እዚ ስቱዲዮ ጋብዤ ነው ይሄንን ታሪክ ወደናንተ ያደረስኩ ምገኘው። ቅድም በመግቢያ አድማጮቼ እንደምታስተውሱት በ27/03/2001 ዓ.ም ተመረተ ከጧቱ 2 ሰዓት በብሔረ ጽጌ መናፈሻ በር አካባቢ ባልታወቀ ሰው ተጣለ የተባለው ህፃን እናቱ ደግሞ ለብቻዬ አምጬ የወለድኩት ልጄ ነው ያለች ነው እዚ ስቱዲዮ ተገኝታ እናትና ልጅ እንዴት ሊለያዩ ቻሉ ነው እርቅማዴን ጉዳይ በደንብ ነው የተመለከተው። እስከ 11 ሰዓት ድረስ ለእናንተ ለአድማጮቻችን እዚ እናቱ አለች የዚ ልጅ እናት እንግዲህ እዚ አጠገብ ትገኛለች መሰረት ትባላለች። እንደዚሁም አብራት ይሄንን ታሪክ የምታቅ ጌጤ አብራት ትገኛለች። እስከ 11 ሰዓት ድረስ ይሄንን ጉዳይ እየተመለከተን እንቆያለን። ትክክል ነኝ? አዎ እነሱ ነው ልክ ነው። ስለዚህ ከመጀመሪያ ጀምሮ ነው የነገርሽን ምትመጪው እንዴት ነው ከዛሬ 9 አመት በፊት ከልጅሽ ጋር ልትለያየ የቻልሽው? ምንድን ነበር አጋጣሚው? ምንድን ነው ምክንያቱ? እንዴትስ ነው የመገናኘት እድላችሁ እንዴት ነው የቀነሰው? እኔ አምጬ ነው ወለድኩት ብቻዬን ማንንም ሰው ሳይረዳኝ አምጬ ወለድኩት ልጄ ነው ምትኝ አንቺ የነገርሽኝ ያለሽውና ነገር ግን ሌሎች መረጃዎች ደግሞ እንደሚነግሩኝ በሄረ ጽጌ መናፈሻ በር አካባቢ ባልታወቀ ሰው ተጥሏል ነው ይሄ ህፃን የተባለውና እንዴት ተጣለ የተባለው ህፃን እንዴት አንቺ አምጠሽ ወለድሽው ልጅ ሆነ የመጀመሪያው ጥያቄ ነው። ከዛ በኋላ ደግሞ አንቺ እናቱ እና ይሄ ተጣለ የተባለው ልጅ እንዴት ተለያያችሁ? እንዴት ተራራቃችሁ? እንዴት ተጠፋፋችሁ? ይሄንን በደንብ እየተመለከትን ለአድማጮቻችን እያስረዳን እስከ 11 ሰዓት ድረስ አብረን ነው የምንቆየው። እንግዲህ ከመጀመሪያ ጀምሮ እየተነጋገርን ነው የምንቆየው። እንግዲህ መሰረት ትዳር ነበረሽ? አግብተሽ ነበር? እንዴት ነበር እስኪ አጫውቺኝ። አንም ያደኩበት አዋሳ ነበር ሰው ቤት። ሰው ቤት ምን ስታረጊ? ሰው ቤት ስሰራ ሱቅ ነበር ሴትዮ ስጣብቅ ምናምን እዛ ነበር። ወደ 10 አመት ነበር በ10 አመት ነው ከሀገር የወጣው። እሺ ከሀገር የወጣው እዛ ወደ 4 አመት ቆየው። የት? አዋሳ። እሺ 4 አመት ቆየው ከዛ ወደ ሀገር ሄድኩ ከሴትዮ ጋር ማለት ያሳደገች ሴትዮ ጋር። ሀገር ሄድኩ። ሀገር ሲሄድ አባቴ በህይወት የለም እናቴ ያለች ልጄ ካን ወዲ እዛ ሀገር መሄድ አለ የለብሽም እዛ አትጂ አጎት አለ አዲስ አበባ እዛ ሂጂ ተባልኩ። አዲስ አበባ መጣሁ። ወደ አዲስ አበባ ማን ነው ወደ ክፍለ ሀገር ወላጆችሽ ሲያልፉ እናትሽ ናት ወደ ሀገርሽ አትመለሺ አጎትሽ አዲስ አበባ አለ አዲስ አበባ ብትኖር ይሻላል ብላይ መከረችሽ ወላጅ እናትሽ ናት? እናቴ። አንቺም ሰምተሽ ያንን ነገር ተግባራዊ ያደረግሽ አዲስ አበባ ገባሽ? አዎ እዛ ሁኜ ትምህርት ስለማማር እዛ ሆጄ ብማርም ይችላል ድንገት ብዬ ወደዛ መጣሁ። ወደ አዲስ አበባ ለመማር ነው የመጣሽ? ወደዚህ ማለት ነው? ማን ለመማር መጣው? መጣው አጎቴ ጋር ስመጣ ያገሬ ልጅ ነው ልጁ። ወደ አጎቴ ቤት ስመጣ ነበር እኔ ስመጣ መጣ። ከዛ አጎቴ አሁን ሰው ቤት ስራ ይበቃሻል ልጅ አሁን መማር አለብሽ ተማሪ መማር አለብሽ ባል እሱም ባለቤት ነበረች። ከዛ ይሄ የጎረቤቴ ልጅ ደግሞ እኔ ላስተምርሽ እስከ 10 እንኳን ብትማሪ ከዛ ልጅ ትወልጃለሽ ችግር የለም አለ። የገባኝ አይደለም በደንብ ታስረጅኛለሽ መሰረት። ከክፍለ ሀገር ወደ አዲስ አበባ መጣሽ? አዲስ አበባ የመጣሽው እናትሽ ናት ወደ አዲስ አበባ እንድትመጪ ያደረገችሽ? አጎትሽ አለ እዚህ? አጎትሽ ቤት ነው የመጣሽው? አጎትሽ ደግሞ ተማሪ ያለሽ ነው ከነ ባለቤቱ? የስንት አመት ልጅ ነበርሽ አንቺ በዛ ሰዓት? እኔ 14 አመት። የ14 አመት ልጅ ነበርሽ። ስለዚህ አጎትሽ ሊያስተምርሽ ፍቃደኛ ሆኖ ሌላ ሰው እንደገና ላስተምርሽ ያለሽ ነበር በሰዓቱ? አዎ የሰፈር ልጅ ነው። እሺ አቃታለሁ እቺ ልጅ እኮ እኔ በደንብ ነው ማቃት እኔ ላስተምራት አጎትሽን አስፈቅጃለኝ። እሺ እሺ አልኩና ሲጠይቀው አይ አይሆንም ስለ እንደዚህ ላስተምርሽ ያለ ነው። ከዛ መማር ከሆነ መማር ነው የምፈልገው ምን ችግር አለ ብዬ እሱን ተከትዬ ሄድኩ። ለምን አጎትሽ ላስተምርሽ ያለሽ አይደለም? አጎትሽ ላስተምርሽ ያለሽ ከሆነ የውጪ ሰው ላስተምርሽ ብሎ ሲጠራሽ ለምንድን ነው የሄድሽው? ነው ልጁን ፈልገሽው ወደሽው ነው በ14 አመትሽ የጠፋሽው ካጎትሽ ቤት? አልተመቸኝም አጎቴ ጋር ማለት። ምንድን ያልተመቸሽ ነገር? ድንገት ልጆች አሉ ያጎቴ ልጅ አለች ወንድም አለ አራት ሆኖ አይስማሙ። እሺ
ከዛ በነት ማከል መጣላት የለባቱም በማለቴ በቃ እሱ ካስተማረ እዛ መሄዳል ቢንዲ አንቺ እዛ ቤት በመግባትሽ ማለት አጎትሽ ቤት መኖር በመጀመርሽ ያጎትሽ ልጆች አልተስማሙ አንቺ በመምጣትሽ ስለዚህ በእኔ ምክንያት ለምን ይጣላሉ ልጅ ነው ካጎትሽ ቤት ወጣሽ ለምን ይበተናል በማለቴ እኔ ወደሱ ሄድኩ ናዝሬት ነበር ሶሚኖሮ ታቂው ነበር ወንድ ተከተለሽ ስትሄጂ ማን እንደሆነ ምን እንደሆነ ወንድ ጋር ነው የሄድሻለሽው እንግዲህ በ14 አመትሽ ነው ትዳር መሆኑ ነው እንግዲህ ተከተለሽ ነው ከቤት የጠፋሽው ወደሽው ነው ፈቅደሽው ነው ስለሱ አውቀሽ ነው ወይስ ዝም ብለሽ ነው ወንድ ተገኘ ብለሽ ነው ተከተለሽ የጠፋሽው እኔ በቃ ስለ ትምርት ነው ያሰብኩ ስለ ትምርት ነው እሱም አቅሻለሁ እንደዚህ ጎረቤት ልጅ ኮንሽ ምናም ስለይ ስለ ያ ጊዜ ተቀምጠሽ ነው አጎትሽ ጋር ይሄ ሆኖ ሁለት ወር በሁለት ወር ውስጥ ከክፍለ ሀገር የመጣሽ ልጅ ነሽ ሁለት ወር ብቻ ነው አጎትሽ ጋር የተቀመጥሽው በሁለት ወር ውስጥ ያወቅሽው ወንድ ነው እንግዲህ አታሉሽ ካጎትሽ ቤት ይዞሽ የጠፋው አዎ ናዝሬት ጋራጅ አለ ይዞኝ ሄደ ሄድኩ እኔ ትምህርት ስባል ማለት ነው እንም ፈልጎ ትምህርት ነበር በግዚያው ማለት ከዛ ሲሄድ ወደ እናትዮ ጋር ሲደወል እናትዮ ደግሞ መውለድ አለባት እሱ እናት የሱ እናት እሺ በቃ ምስት እናት ካሁን ወዲህ መውለድ አለበት ተባልኩ መውለድ አለበት ስባል እኔ እሺ እሺ አልኩኝ ለማማር ነው መፈልገው በዛ ሰዓት ማለት ነው ማማር ስለምፈልግ ከዛ በ14 አመቴ መጀመሪያ ልጅ ያረጋስኩ ከሱ ጋር ሆኜ እሱን ፍቃደኛ ሆኜ እኔ ፍቃደኛ ሆንኩ ለምን ማማር አለብኝ ማማር ነው መፈልገው በቃ አሁን አጎቴም ተማር ሲባል ነበር ይሄ ካስተማረ ምን ችግር አለ ብዬ ነው ግን እንደዚህ ይሄ የሚያክል ነገር ደርሳ ብዬ አላሰብኩ ከዛ ገባው በ14 አመቴ እርግዝና መጣ ተጋባበን በቃ ጋብቻ ተፈጠረን ከዛ አረጋ ጋብቻ ሲፈጠር እንግዲህ አንቺ ካጎትሽ ቤት ነው እንግዲህ ዝም ብለሽ ወጣሽ ብዙ አድማጮችም ስላሉን ብዙ ሰውም ስለሚሰማን ካንቺ ስህተት ሌሎቹ መማር ስላለባቸው ነው ይሄንን ነገር ምን እናገር ወደ ኋላ ተመለሰን ታሪኩን እናነሳው ለዛ ነው እንጂ የመጣሽበትን ጉዳይ ብቻ ማውራቱ ቀላል ነበር ግን የመጣሽበት ጉዳይ ብቻውን ጉዳይ አይደለም ከበስተኋላው ብዙ የተሰሩ ስህተቶች አሉ እዚህ የሬዲዮ ላይ ባለታሪክ አርገን ምናቀርባቸው ባለታሪኮቻችንም እነሱ ከሰሩት የሰሩትን ስህተት ሌሎች አድማጮች ደግሞ እንዳይሰሩት ነው እንዳይሳሳቱ ነው በአንዱ ስህተት ሌላው እንዲማር ነው ባለታሪክ አርገን እዚህ ስቱዲዮ ምን ጋብዛቸው ከዛ በተጨማሪ ደግሞ በቻልነው አቅም በምንችለው መጠን የሚያለቅሱ የሚቸገሩ ሰዎችን መርዳት ነው አላማው የርቅ ማዳ አላማ ይሄ ነውና እኔ ያልገባኝ በሁለት ወር ጊዜ ውስጥ አጎትሽ ቤት ገና መጣሻል አዲስ አበባ እናጣቀው የክፍለ ሀገር ልጅ ነሽ ያወቅሽውን ወንድ ያየሽውን ወንድ ወይንም ጎረቤት አካባቢ እሱ አቅሻለው ስላለ ተከተለሽውን በቀጥታ ወደ ናዝሬት ሄድሽ እዛ እንደሄድሽ ደግሞ እቺ ልጅ ትምህርት ነው የምትፈልገው ሲባል አይ መውለድ አለባት ለማንኛው መውለድ አለባት የሚል ነገር መጣ ከሱ እናት አንቺም ያንን ነገር ተቀበልሽ ስለሱ ምን መታቂው ነገር ኖሮ ነው እሱን ጋብቻ ነው ወይ ማለት እናንተ ሁለታችሁ ተዋዳችሁም ለማለት ትንሽ ይከብዳል በሁለት ወር ጊዜ ውስጥ አንቺ አጎትሽ ቤት ሰላም ስለሌለ ባንቺ መምጣት ምክንያት ያጎትሽ ልጆችና አጎትሽ ከሚስቱ ጋር ሰላም ስላልተፈጠረ ብቻ ነው አንቺ ከዛ ቤት መውጣት የፈለግሽው ከዛ ቤት መውጣት ስለፈለግሽ ነው እንጂ ወጣሽው ይሄን ልጅ ባሌ ይሆናል እፈልገዋለሁ እወደዋለሁ ብለሽ አይደለም ማለት ነው ታዲያ ለምንድን ነው ለመውለድ የተስማማሽው ልጅ ለመውለድ በቃ ማማ ከወለድሽ ወዲህ ትማሪያለሽ ተባልኩ እሺ እሱ እናትም እሱም እንደዛ አለኝ እሺ አልኩ እና ናዝሬት ተከትዬ ሄድኩ ናዝሬት ሄድኩ እርግዝና የመጀመሪያ ልጅ በጣም ስቃይ ነበር በጣም ስቃይ አልጋ ላይ ነው ወለድኩ በቃ 9 ወር ሙሉ ምን ማለት ነው አልጋ ላይ ነው ወለድኩት ማለት ታመምኩ በቃ በጣም ነው ታመምኩ አልቻልኩም 9 ወር ሙሉ አክም ቤት ነው ተኝቼ ነበርኩ 9 ወር ላይ ቀኑ ደረሰ ወለድኩም ልጁ ወለድኩ እና እናቴ ትመጣለች አንቺ ካውለርሽ ወዲህ እናቴ ትመጣለች ትይዛለች ይሄን ልጅ ማን ነው የሚልሽ ይሄን ባለቤትሽ እሺ ከዛ አንቺ ትማሪያለሽ ምንም ችግር የለም ስለው እኔ መማር ነው ነበር ለጊዜው የምፈልገው እሺ በዛ ምክንያት እሺ ነው ምለው ሁሉ ነገር ማለት ነው ከዛ ይሄን ልጅ በስቀም በመከረም ወለድኩ ከወለድኩ ወዲህ መኖር ጀመረን እንዴት ነበር ኑሯችሁ እስኪ በጣም ደና ኑሮ ነበር በጣም ናዝሬት ነበርኩ ወደ አዲስ አበባ መጣኝ አከራየ ቤቱን በጣም ደና ኑሮ ነበር ምኖረው እሱን ጥሩ ሰው ነበር ከዛም አለ ጋራጅ ነበረው ስኖር ይሄ ልጅ ወደ 7 አመት ለምንድን ነው መማር አለብን ብላ እንደ ያመጣ ለምን እንደዚህ ታረጋለስለው እናትዮ እኔ መጥቼ
ልጆቹም ይዛለ ሁለተኛ ደግማ ትውለድ ተባልኩ ደሞ ዳግማ ትውለድ መጀመሪያ ግን የተስማማችሁት የመጀመሪያ ልጅ ትውለድና ትማር ነው ለምንድን ነው አንቺ እንድትወልጂ የፈለጉት ከመማርሽ በፊት እኔ አልገበኝም ነገሮቹን እንጂ ከዛ እኔ ትምርት ብቻ ነው በቃ መማር አለብኝ ስለው እናትያ ትውለድ አሁን ትውለድና ትማራለች ምን ችግር አለ እድሜውም ገና ነው ምን ችግር አለ ስባል እሻልኩ ሌላ ጥያቄ ደግሞ ላንሳ ለምንድን ነው መማር ነው የፈለግሽው ባለፈው በማክሲሙም ፕሮግራማችን ስናነሳ ነበር አስተምርሻለሁ ስላለን ብቻ ተከትለን ጋብቻ መፈጸም መቻል አለበት ወይ የሆነ ነገር ከሆነ ነገር ለማምለጥ ቤተሰብ ሰላም ስላልሆነ ወይ ስራ ስለጠፋ ነገሮች ምቹ ስላልሆኑ ጋብቻን እንዳማራጭ ማየት መቻል አለብን ወይ ጋብቻ በጣም ጥልቅ የሆነ ውሳኔን የሚጠይቅ ነገር ነው ጋብቻ በጣም ትልቅ ትኩረትን የሚጠይቅ ነገር ነው ሌሎች አማራጮች የሉም ወይ አንደኛ ልጅ ነሽ ሌሎች አማራጮች ለመማር ከሆነ አሁን ለመማር አገባውት የሚለው ነገር ምን ያክል አሳማኝ ነው ሌሎች ነገሮች የሉም ወይ ሰው እየሰራ ይማራ ለምንድነው ከጋብቻ ይልቅ የማታውቂውን ሰው ከመታገቢ እየሰራሽ ለመማር እንዴ ሌሎች ሰዎች እንደሚያደርጉት ማለት ነው እንደዚህ አይነት አማራጮችን ለምንድን ነው ያልወሰድሽው በቀጥታ ለመማር ብዬን ያገባውት ነው ያልሽኝ ያለሽ እና ለመማር ብሎ ሰው እንዴት ወደ ትዳር ውስጥ ይገባል ስለወደድሽው ስለአፈቀርሽው የነገ የትዳር አጋሪሽ ስለሚሆን አብራቹ ረጅም አመት አብራቹ ስለምትኖሩ ስለፈቀደው ውስጥሽ ነው እንጂ ማግባት ያለብሽ ለመማር ብቻ እንዴት ብለሽ ወደ ትዳር ገባሽ ስተት ከሆነ ስተት ነው ያልን ማለፍ ስላለብን ነው ይሄንን ማነሳው ከዛ በተጨማሪ የመጀመሪያ ልጅ ትውለድና ትማር ተባለ የሱናት ናቸው ይሄንን ያሉት ብለሽኛል የሱናት ይሄንን ስላሉ የመጀመሪያ ልጅ ወለድሽ የመጀመሪያ ልጅ ወልደሽ ያው እየኖራችሁ ያለ አሁንም የመማር ጥያቄ ስታነሺ አይ ሁለተኛ ልጅ ትውለድ ነው እየተባለ ያለው ስለዚህ ሁለተኛ ልጅ ትውለድና እኔ መጥቼ ልጆቹን እይዛለሁ እሷ ትማራለች ነው ከባለቤትሽ እናት እየተነገረ ያለው አንቺ በዚህ ነገር ተስማማሽ አዎ እኔ መማር ስለያሰብኩ ተስማማሁ በቃ እንደው ቶሎ ብዬ ወልጄ መማር ነበር የፈለኩት ለጊዜው ማለት ነው በጣም ማቆ ነገር የለም ስለተዳር በደንብ ከዛ ይሄ ልጅ ወለድኩ ሁለተኛ ልጅ ወለድኩ በአንድ አመት ውስጥ ያ አንድ አመት ነው በአንድ አመት ውስጥ ይሄ ልጅ ወለድኩ ሁለተኛ ልጅ ማለት ነው ወልደርኩ ወልደርኩ በቃ ከዛ እና ሴትዮዋ እናት የሱናት እንዴት ይሻላል አልኳት እንዴት ይሻላል እኔ እንዴት ልሆን ነው ትምርቱም እየቀረብኝ ነው እንዴ እኔ ማጣለው ማጥቼ ልጆቹን ይዛለሁ ምንም ችግር የለም አንቺ ትምርት ጀምሪያለሽ አለ እሱም አማከረው ችግር የለም እኔ እዛ ናዝረት እየሰራው አንቺ ደሞ እዚህ አዲስ አበባ ትማሪያለሽ እናቴ ከመጣች አለ እሻልኩ በጣም ፍቃደኛ ሆንኩ መማር ትላይታችሁ ነበር የምትኖሩት አንቺ አዲስ አበባ እሱ ናዝረት ነበር የሚኖሩት አዎ ስራ ስለምሰራ እዛ ነበር ይመጣል መቼ ነው የሚመጣው ሳምንት ይመጣል በሳምንት አንድ ጊዜ ነው የሚመጣው አንቺ ጋር እሻልኩና በጣም በደስታ ነው በቃ እኔ አላቀ ነበር ምንም ስለ ፍቅርም ምናምን አላቀ ነበር ገና ልጅ ስለ ትምርት ነው በቃ እኔ ለምን ሰው ቤትም ሰርቼ አይቻለሁ ግን ትምርት አልተማርኩም መማር አለብኝ ግዴታ በዛ አስቤ ነው እንጂ ስላትዳር ይሄ እንዴት ነው ምናምን አላሰብኩም ጭራሽ ምንም ነገር አላሰብኩም መታማክሩም ሰው አልነበረም በሰዓቱ መሰረት ማንም የለም እንደው አጎትሽንም እንኳን ለማማከር አልፈልግሽም አልተማርኩም መጣ መሃል ላይ መጣ ማለይ መጣና ልሰጅሻለ እንዴት ስንት ልጅ ኮለጅ በኋላ ልጅ ኮለጅ በኋላ መጣና ልሰጅሻለ አይ አይቻለም እኔ መማር ነው የምፈልገው አሁን ልማር ነው እንደው እናንተን አላናግራችሁ እንኳን ወዲ እኔ መማር ብቻ ነው የምፈልገው አልኩና እነሱን ጠለት ታረኩና ተውኩት አለው በቃ እነሱ እንዳትመጡ አልኩኝ ከዛ ስኖር ምን አርገውሻል ለምንድነው የተጣላሻቸው እነሱ ልሰጅሻሉኝ ልሰጅሽና ይሄ ልጆቹን ታየው እንደው ጭራሽ ታይና በቃ እኔ ልሰጅሽና ይሄ ለተዳርም ገናነሽ ምንም በቃ ስለዚህ አንቺ መማር አለብሽ እሱ ማለት እናንተ መጣላት የለባችሁ በእኔ መሃል አጎቴ መጣላት የለባችሁ አጎትሽ ከሚስቱ ጋር ይጣላ ነበር አንቺ ለመኖርሽ በዚህ አዎ በጣም ከዛ ምክንያት በቃ እኔ መማር አለበት አልኩ መማር ይቀርና ኒንጃ ከዛ ይሄንን ፕሮግራም ስናነሳ ብዙ ዘመድ ቤት የሚኖሩ ሰዎች አሉ እንግዲህ ባህላችን እኛ ኢትዮጵያውያንን አንድ ጊዜ አክስታችን ጋር አንድ ጊዜ አጎታችን ጋር በተለይ ክረምት ሲመጣ ዘመዶቻችን ጋር እንሄዳለን እንጠያየቃለን ጥሩ ባህል አለን
እንደዛው ደግሞ እንዳንቺ አሁን አንቺ የነገርሽን እንዳለሽው ዘመድ ጋርም እንደዚሁ ተለያየ ዘመድ ጋርም ሄደው ሳይመቻቸው በቤተሰብ መካከል በሄዱበት ቤተሰብ መካከል ጥል ይፈጠርና ግጭቶች ይፈጠሩና እንደዚሁ እንዳንቺ የመጥፋትን ወይንም ማግባትን ልክ እንዳማራጭ አድርገው የባሰ ችግር ውስጥ የሚገቡ ደግሞ ወገኖቻችን ደግሞ አሉ። ይሄንን ስናነሳ ማለት ነው አጎትሽ ከሚስቱ ጋር አንቺ በመምጣትሽ ብቻ ነው ያንቺም ስተት ነበር አሁን እየመጣከው ነው ጥል ተፈጥሮ ቢሆን አለመስማማት ቢኖር ኖሮ አንቺ ያለሽበት ሁለት ልጅ ወልደሽ እንኳን አጎትሽ እየመጣ እነይ ግድ የለም ይልሽ ነበር አይደል ነይሉ ሰድሽ ግድ የለም መማር ከፈለግሽ እኔ ጋር ትማሪያለሽ እያለሽ ነው አሁን አንቺ ልጅ ነሽ ለትዳር አልደረሽም አሁን የመሰረትሽ ትዳር ሙሉ ትዳር አይደለም ብዙ ችግሮች አሉበት እያለሽ ነው አጎትሽ መጥቶ ያንን ነገር በሚልሽ ሰዓት ራሱ አላውቃችሁ ውብ ነው ያንቺ መልስ እኔ አልፈልጋችሁም አትምጡብኝ ነው ያልሻቸዋለሽ ለምንድን ነው እንደዚህ ለህኛ ሆንሽ ማማር አለብኝ አሁንም እኮ እየተማርሽ አይደለም አይደል እንዴ አሁንም አግብተሽ እኮ ማታውቂውን ሰው አግብተሽ የሁለት ልጅ ወልደሻል እየተማርሽ አይደለም መጀመሪያ ላስተምርሽ ያስተምረኛል ብዬ ነው ካጎቴ ቤት ጠፍቼ ተከትየው የሄድኩት ሁለት ወር ማቆን ሰው ያልሽኝ ነው እዛም ሄደሽ እየተማርሽ አይደለም የመጀመሪያ ልጅ ሁለት ተባለ የመጀመሪያ ልጅ ወልደሽ ስታሳድጊ ደግሞ አይ ሁለተኛ ልጅ ትወልድ ነው እየተባለ ያለው አሁንም እየተማርሽ አይደለም ስለዚህ አጎትሽ በመጣ ሰዓት መፍቴ ይዞ በመጣ ሰዓት ለምንድን ነው ያልተስማማሽ ለምንድን ነው አጎትሽን ያልተቀበልሽ ምክንያቱ ስላልገባኝ ነው ግልጽ አይደለም ለምን ከኔ ጋር እነን ይዞ ቤት ድንገት ከምስቱ ጋር ከባለ ከልጆቹ ጋር ሊጣላ ይችላል ለምንድን ነው የሚጣለው አንቺ ችግር አለብሽ ማለት ባንቺ ምክንያት አንቺ የምትፈሪው ስህተት አለ ጥፋተኛ ነሽ ምን ታረጋለሽ አንቺ ለጥሉ ምክንያት እንዴት ልትሆኚ ትችያለሽ ለዛ ቤት ይጥል ቢሆን ኖሮ መጥቶ አይለምንሽም ይያልኩኝ ነው እኔ ከምስቱ ጋር ይስማማ ማን ይሰድ ማለት ነው ለዛ ቤት ምን አይተሻል አዮ በቃ እነሱ ሲጣሉ ሲፋጁ አዮ እኔ ከመጣው ጀምሮ ነው የሚባለው ጎረቤት መናምን አንቺ ከመጣሽ ነው እንደዚህ መናምን ነው የሚባለው በዛ ምክንያት ነው መጣላት የለባቸው እሱዮ ደግሜ ወልጃለሁ ማስተማራል ያስተምራል ብዬ ነው ያሰብኩ በጣም ትግባቡ ነበር ከባለቤትሽ ጋር በደንብ ትግባቡ ነበር ማለት ተነጋገሩ ነበር ታውቂው ነበር በግልጽ ታውቂው ነበር ባለቤትሽን መማር እንደምትፈልጊ እየነገርሽው ነው እሱም አስተምርሻለሁ ይያለሽ ግን ሁለት ልጅ ወልደሽም እየተማርሽ ስላልሆነ ነው አጎትሽ ያመጣውን መፍቴ ለምንድን ያልተቀበልሽው የሚል ጥያቄ ውስጥ የተፈጠረ እንዳይጣሉ ነው እኔ አልሄድም አልኩ ከሱ ከባለቤቷ ጋር መጣላት የለባትሽ በኔ ምክንያት ይሄ ሶዮ ካስተማሪ ምን ችግር አለ በማለት ነው ከዛ ይሄ ልጅ ሁለተኛ ልጅ ወደ 7 ወር ሆነ በቃ እሱ ድራሽ በሽተኛ ሆነብኝ ማ ባለቤቴ ምን ማለት ነው ባለቤቴ ታመመ ማለት ይጣጣል ብዙም አይደለም በፊት ማለት በጣም ጤነኛ ነው በጣም የስራ ሰው ነው በጣም ያከብረኛል አዎ በጣም ጥሩ ሰው ነው ለኔ በጣም ለልጆቼም ከዛ አሁን ወደ ይጣጣል ሲጣጣ በብዛት አንነበረ በፊትም ይጣጣ ነበር ነው ከአንቺን ካገባ በኋላ ነው መጠጥ የጀመረው በፊት ይጣጣል በትንሹ ታቂያለሽ ይሄን እንደሚጣጣ እሺ ይነግሩኛል እሱ ጓደኞቹ ማለት ነው እሺ ከዛ እኔ ጋር ሲመጣ መጣ ይጣጥቶ መጣ አንድ ጊዜ ማለት ነው ሁለት ልጅ ወልጄ ያለ መጣና ጣጥቶ መጣ ስኖር የሆነ ነገር ፊቱ ላይ እንዳል ይወጣል ስንኖር ማለት ነው እንዳል ፊቱ ላይ የሆነ ነገር ይወጣል ማለት መጠጥ ይጣጣል ስትይኝ በጣም ነው የሚጣጣው አዎ ከዛ መጣጣ ጀመረ እና ስራውን አቆመ ገራጁንም በቃ ወደ ኋላም ተመልሶ ምንም አይልም በቃ ህመም ነገር አረጋው ይሄ ልጅ ጎረቤቶቹ ይሄ ጸበል ወሰጁ ጸበል መውሰድ አለብሽ ፊቱ ላይ የሆነ ነገር ወጥቷል ምንድነው የወጣው ፊቱ ላይ የሆነ ለምጥም መስል ነገር ነው የወጣ እሺ ነጭ በነጭ አረጋው በቃ ሰውነቱን በሙሉ ምንድነው ምክንያቱ አንገረሽም አላወራችሁም ቁጭ ብላችሁ እንደባልና እንደሚስት ዝም ብሎ ከመሬት ተነስቶናል ምን ማለት ነው ከመሬት ተነስተው አሳከከኝ ሲያሳከከ እንደዚህ ወጣብኝ አለ ከዛ ጸበል ተወሰደ መጠጥ ይጣጣል ስትይኝ በየቀኑ ነው በርም ይጣጣው እስከ መስከር ደረጃ ነበር የሚያደርሰው እሱ ከወጣው ዲ ፊቱ ላይ ከወጣው ዲ አህ ትንሽም ቀምሶ ይሰክራል በቃ እሳት ነው የሚሆነው እነዚህ ልጆች እዚህ ያለው እኔ ቤት ውስጥ አንቺን እንዴት ነው ኃይል ጥቃት የማድረስ ነገር የመምታት ነገር ነበር እሱ ነገር ፊቱ ላይ ከወጣው ጀምሮ መናገር ጀመረ ለምንድን ነው ከመና ያልሄዳችሁት? ሄዷል። አብራችሁ አልሄዳችሁም? እኔ አልሄድኩም። ለምን? ለልጆቹ ይጃሉ። እሺ። እህቱ ነበረች ነፍሱን ይማርና አሁን ሞታለች። ከዛ እሷ እኔ ጋር ነበረች አጋጣሚ እክምና ወሰረ ምንም በቃ ለውጥ የለም። ያለ ደንጻ በል የለም። ትንሽ ይቀምሳል ያሟል እንደምም ነገር ያረጋል።
በቃ ከዛ ህመሙን ያልገባኝ አሁን ፊቱ ላይ ወጣ ያልሽው ነገር ነው ሰውነቱ ላይ ወጣ ያልሽው ነገር ነው ወይንስ ሲጠጣ ሌላ ህመም አለ? አይደለም ልክ ሰውነቱ ላይ የሆነ ነገር ወጣ። እሺ ሙሉ በሙሉ አካሉ ላይ ወጣ። ሲወጣ በትንሹ የሚጠጣው መጠጥ በትንሹም ጠጥቶም ማሳበ እንትን ነገር ጭንቀት ነገር ጀመረ። በቃ ስራም ትቶ እኔንም መርሳት ጀመረ ልጆቹንም ሁሉ ነገር በቃ ውጭ አድር ነበር አድርም ግፋ በል ዞሮም ይመጣል ወደ ቤት። በቃ ተራሶ ሆነ ስራውን ተወ። አዎ ስራውን ተወ ተራሶ ሆነ። ጎረቤት በቃ ጸበል ውሰጂ ይሄ ልጅ ጸበል ያድናል ምን እንደሆነ አይታወቅም ጸበል ያድናስበት ጸበል ሄደ። ጸበል ሄደ ያ ልጅ አመት የኛው አመት ነው የኛው 7 ወር ነው የተወለደው ሁለተኛ ልጅ ማለት ነው። ከዛ ጸበል ሄዶ ቆየ። እኔ አላቅም ለካ 3ኛ እርግዝና ቀርቶብኛል። ጥሩ አድማጮቻችን እንግዲህ ከባለታሪካችን ከመሰረት ጋር አብረን እስከ 11 ሰዓት ድረስ የትዳሯን የኑሮዋን የጋብቻዋን ሁኔታ እየፈተሽን ነው የምንገኘው። በ27032001 ዓመተ ምህረት ከጧቱ 2 ሰዓት አካባቢ በብሔረ ጽጌ መናፈሻ በር ላይ ባልታወቀ ሰው ተጣለ የተባለው ህፃን እናቱ ከኛ ጋር እዚሁ ስቱዲዮ ሆና ስለ ጋብቻዋ ስለ ትዳሯ እየነገረችን ነው። ለብቻዬ አምጬ የወለድኩት ልጄ ነው እያለችን ነው። አብረን እስከ 11 ሰዓት ድረስ ሙሉ ታሪኩን እየሰማን እንቆያለን። መልካም ጊዜ ይሁንላችሁ። ሳሚ ቴክኒኩን እየተቆጣጠረልን ነው። አብዱላኪም ኑር ደግሞ እናንተን የስልክ መልእክት እየተቀበለ ነው። 0115ን በማስቀደም 5091 536006 536008 ላይ ደውሉልን። ምን ተስኖቲል ማስ 11 ሰዓት ድረስ አስተናግዳችኋለሁ። እናለን መሰረት ወደ ታሪኩ እንመለስ። እየነገርሽን ነበረ ትምህርት ሳትማሪ ትማሪያለሽ ከማግባትሽም በፊት ለመማር ብዬ ነው ወንድ ተከትዬ የሄድኩት ብለሽኛል። ማታውቂውን ሰው ሁለት ወር ያየሽውን ሰው ነው እንግዲህ ተከትለሽ አገር ቀይረሽ ያስተምረኛል ብለሽ ያገባሽው። መጀመሪያ ደረጃ ለመማር ብለን ማግባት አለብን ወይ? እሱ ትልቅ እንደኔ እንደ እርቅ ማዕድም ምናገባው መሰረታዊ የሆኑ የጋብቻ ነገሮች ከተሟሉ እኛ ራሳችንን ማዘጋጅተን በጋራ በእኛን አንድ ሊያደርጉን የሚችሉ ከባላችን ጋር ወይንም ከሚስታችን ጋር በጋራ አንድ ሊያደርጉን በሚችሉ እሴቶቻችን ላይ ተነጋግረን ተመካክረንበት ከተፈቃቀድንና ከተዋደድን በኋላ ነው ጋብቻ መቀጠል ያለበት እንጂ ጋብቻ ከቤተሰብ ጋር ስላልተስማማን፣ ጋብቻ የኑሮ ሁኔታችን ኢኮኖሚያችን ጥሩ ስላልሆነ፣ ጋብቻ መማር ስለምንፈልግ፣ ጋብቻ ገንዘብ ማግኘት ስለምንፈልግ፣ ጋብቻ ሀገር መቀየር ስላለብን ብቻ ምን ፈጽመው አይነት የኮንትራት ውል አይደለም። ጋብቻ በጣም የተከበረ ነገር ነው። ዛሬ ምን መሰረታቸው ቤተሰቦች ጠንካራ ከሆኑ ትውልዱም ጠንካራ ይሆናል። መንገድ ላይ በየጎዳናው ምናያቸው ህፃናት እኮ የቤተሰብ ውጤቶች ናቸው። ያለ እናትና ያለ አባት ወደዚህ ምድር የመጣ የለም። ነገር ግን ኃላፊነት የማይሰማቸው እናትና አባቶች ወይንም በተለያዩ ችግሮች ውስጥ እንደዚህ ጋብቻን በእቅድ በጠነከረ ውሳኔ ሳይፈጽሙ ድንገት ይጋቡና የሚወለዱ ልጆች ዋስና ያጣሉ። ስለዚህ ለነገው ትውልድ ካሰብን ጋብቻ ላይ መጠንቀቅ አለብን ብለን እናስባለና ያንቺ ትዳር ስንፈትሸው ያንቺን ጋብቻ ስንፈትሸው ይሄንን ትልቅ የሆነ ስህተት ነው ያየነው። እና ለመማር ብዬ ነበር ያገባሁት ታስተምረኛለህ ወይ አልኩት። እሱም እንደሚያስተምረኝ ቃል ገብቶልኛል። አይደል ያልሽ ካጎትሽ ቤት ስትወጪ ከሄድሽ በኋላ ግን ልጅ ትውለድ ነው የተባለ። ልጅ ከወለድሽ በኋላ እንደገና ሌላ ሁለተኛ ልጅ ትውለድ ነው የተባለ። ሁለተኛ ልጅሽን ወልደሽ ሳትማሪ ያሰብሽውን ያቀድሽውን ትምህርት ሳትማሪ እንደገና ቤት ውስጥ ችግር ተፈጠረ። ባለቤትሽ ድንገት አመመው። እሱ ላይ ነበር ያቆም ነው። እስኪ ንገሪ። ያልተሰበም ህመም መጣ። ጸበል ወሰድኩ። ሄደ ከአከራይ ልጅ ጋር ማለት ነው። ሄደ ለካ እኔ አላቅም ሶስተኛ እርግዝና ለካ ቀርቶብኛል። ምን ማለት ነው? እኔ አላቅም ለካ ሶስተኛ እርግዝና። ያኔ ምንም አቆ ነገር ለም ስለ እርግዝና ሁለት ልጅ እኮ ወልደሻል ከዚህ በፊት አይደል? በቃ እኔ አላቅም ምንም አላቅም ነበር። እኔ ስለ ትምህርት እነዚህ ልጆች ወልጄ በቃ ትምህርት ነው በቃ። ከዛ አጋጣሚ እኔ ከሰባት ወር በኋላ ነው ይሄ ልጅ እርግዝና ሆድ ውስጥ ያወቅኩ። ሰባት ወር እርጉዝ ሆነሽ ልጅ በሆድሽ እንደቀረ እርጉዝ እንደሆንሽ አታውቂም? ከሰባት ወር በኋላ ነው ልጅ እንዳለ ሆዴ ውስጥ ያወቅኩት አልሽ። ይሄ እንዴት ሊሆን ይችላል መሰረት? ከዛ ወደ ጤና ጣቢያ ርኩ። በምን ምክንያት ሄድሽ ጤና ጣቢያ? መጀመሪያ ሰው ምንድን ነው አንቺ ያረገሽ እንደ ምናም ስለ አረ እርግዝና አይደለም ይሄ ቦርጭ ነው መሰለ ምናምን ብዬ ነበረ መቀለል ሲነቃነቅ ሆዴ ውስጥ
ወደ ህክምና ሄዱ። ለምሳሌ ሴት ልጅ ስታረግዝ ምልክቶች አሉ አይደል? ለምሳሌ አንድ ልጅ ወልደሻል፣ ሁለት ልጅ ወልደሻል። በርግዝናሽ ጊዜ ያየሻቸው ነገሮች አሉ፣ ተፈጥሯዊ የሆኑ ምልክቶች አሉ። ሴት ልጅ ስታረግዝ መሆን ያለባቸው ነገሮች አሉ። እነዛ ነገሮች አልነበሩም? ስታረግዝ ምንም አይነት ስለማርገዝሽ ምልክት የሚሰጥሽ ነገር ምንም ነገር አልነበረም? በጊዜው አልነበረም። ሁለተኛ ልጅ ላይ ይቆያል ችግር፣ አከም ጋር ሲሄድ ይቆያል ችግር የለም። ይሄ እስከ ወልደሽ እስከ 2 አመት እስከ 3 አመት ይቆያል፣ ወር አበባ ሻይ መጣብ ተባልኩ። እሺ እጂ ህክምና ማለት በቃ እስከ ስመጣ መጠበቃት ነበር። መከላከያ ምናምን አላቅ ነበር። በዛ ላይ ልጅ ነበር፣ ምንም አቆ ነገር የለም። ከዛ በ7 ወር ሲሄድ እርግዝና አለብሽ ተባልኩ። የሽዋ ክንቤት ግን ለሌላ ምክንያት ነው። አንቺ ህመም መስሎሽ ነው የሄድሽው። በዛ ሰዓት ነው የ7 ወር እርጉዝ እንደሆንሽ የተነገረሽ። ባለቤትሽ እዚህ ጋር ስራ ትቶ በጣም እየጠጣ ነው እንደነገርሽኝ፣ በጣም ቤት ውስጥ እየረበሸ ነው፣ እያመመው ነው፣ የአእምሮ ህመም ነው እያልሽኝ ያለሽ። ሲጠጣ በጣም ነው የሚያመው፣ በዛ ላይ ስራ ትቶ ነው ያለው፣ ስራውን ሙሉ ትቷል ብለሽኛል። እዚህ ጋር እርግዝና መጥተዋል። እንዴት አደረግሽ ታዲያ? 3ኛ ልጅ መሆኑ ነው እንግዲህ ሳትማሪ እርግዝና መሆኑን አወቅኩ ነው። ጤና ጣቢያ አልሄድም፣ ምን ማድረግ አለብኝ ብዬ ሴትዮዋን አማከርኩ። አከራየው ማለት ነው። ልጅ ከሆነ ችግር የለም ትወልጃለሽ፣ አይዞሽ። ግን የዚህ ሰውዬው ጤንነት ግን በጣም አስጨነቀ። እኔ እኮ ነገርኳት ታሪኬን በሙሉ። እኔ እኮ እንዲህ ብሎ ነው እንዲህ ብዬ ነው የመጣው። ግን 3ኛ እርግዝና መጣ፣ ምን ማድረግ አለብኝ? እንዴት አደርገዋለሁ? ሜዳ ላይ ነው ያለው፣ ማንም የለም። ቤትሽን ተከራይቼ ነው ያለው። ምን ማድረግ አለብኝ? እንዴት ስራት? ችግር የለም አለ። አከራይሽ ነው ይህንን ነገር የነገርሻቸው? ምስጢሬን በሙሉ ነገርኩ፣ የበፊቱ ሙሉ ነገር ማለት ነው። ምንም ችግር የለም ልጄ፣ ይሄ ማስወጣትም አይቻልም፣ ይሄ ሄዷል። ስለዚህ ማስወጣት ፈልገሽ ነበር አንቺ? አዎ አዎ፣ በጣም ለምን? እኔ በቃ ወደ ትምህርት ነው እንደዚህ አይነት ነገር አልፈልግም። እኔ ሳላስብ ነው ይሄ ሁሉም ድርግት የመጣብኝ። ከዛ ይሄም አይወጣም፣ መሞት የለብሽ ልጅ፣ ውለጂ በቃ አሉ። ይሻልኩና ተቀመጥኩ። ከጸበል መጣ ወደ ቤት። ማ? ባለቤቴ። ጸበል ላይ ነበር መጣ። በጣም በቃ እንደው የባሰ ስቃይ ነው፣ የባሰ ጭንቅ ነው። ቀምሶ ይመጣል። ሴትዮ ሁሉ ማስተኛትም አከራያችሁን ማለት ነው፣ ባለቤቴ ማለት ነው። ከዛ ሴትዮዋ በቃ እኔ እንደዚህ አይነት ነገር ከሆነ ቤት ለቃችሁ ውጡ፣ አከራይ ሰላም መጣ፣ አንቺም ሰላም መጣሽ። ተከራዮቹም እየተረበሹ መጡ። በዛ ምክንያት በቃ ቤት ለቃችሁ ውጧል። ስራ ትቷል ባለቤትሽና፣ ፊቱ ላይ በወጣበት ሰውነቱ ላይ በወጣበት ችግር ምክንያት ነው እየጠጣ ቤት ውስጥ ይረብሸናል፣ እኛንም አከራዮችንም አከራይንም ጭምር ይረብሽ ነበር እያልሽኝ ያለሽው። አትነጋገሩም ነበር ማለት ነው ከባለቤትሽ ጋር? እንደ ባልና እንደ ሚስት ቁጭ ብላችሁ ለምንድን ነው እንዲህ የምታደርገው? ለምንድን ነው መጠጥ የምትጠጣው ከልክ በላይ? ስትጠጣ በጣም ነው የምትናገረው፣ ሰው ታስቀይማለ፣ ቤታችንንም እየረበሽክ ነው። ይኸው 2 ህጻናት አሉ፣ 3ኛ ልጅም መጥተዋል። በክራይ ቤት ነን ያለ ነው። ይህንን ቁጭ ብላችሁ አትነጋገሩም ነበረ? አትወያዩም ነበር ከባለቤትሽ ጋር? ወደ ህክምናስ እንዲሄድ እንዲታከም እንዲታይ እንደነገርሽኝ አይምሮ ህመም ነው፣ ሲጠጣ በጣም ነው የሚያመው እያልሽኝ ያለሽውና ወደ ህክምና እንዲሄድስ ምን ያደረግሽው ነገር አለ? አንቺ እህቱ ነበረች አዲስ አበባ። እሺ እህቱ መጣች እኔ ጋር ማለት ነው። እሱ ታመመ ሲባል በቃ እሷ ሶቤት ነበረ መሰራ እሱ እህት ማለት ነው። በቃ አንቺ ሆነ ይሄ የሰራችበት የሁለት አመት ብር ይሄን ያዥና እኔ እሱ ህክምና ልውሰድ፣ አንቺ ከልጆቹ ጋር ተቀመጭ እዚህ ብላ ወደ ህክምና ይዛ ሄደች። ማንን? ባለቤትሽን? ባለቤቴን። እሺ የሄደበት ቦታ አምልጦ ይሄዳል ከህክምና ቦታ ማለት ነው። ከዛ 3 ቀን ጠብቃ አይታ ጥላ መጣች እና የት ይገኛል? መርካቶ መናሪያ ተራ ይገኛል ባለቤቴ ማለት ነው። ስናመጣም ይመጣል ይሄዳል። ሁለተኛ ልጅ በጣም ነው የሚወደው፣ ትንሽ ሆኖ ማለት ነው። በጣም በጣም በቃ በጣም እኔ እኮ እቺ ልጅ ላስተምራት ብዬ ነው ያመጣው ይለኛል። እኔ ደግሞ ግን ልጄ ናት ልንም ለጋብቻም አልደረሰችም ብሎ ብዙ በቃ ትልቅ ሰው ነበረ ለጊዜው ማለት ነው። በእድሜ አትገናኙም ነበር አትመጣጠም። ምን ያህል ይበልጥሻል አንቺ? 14 ዓመት እያለሽ ነው ያገባሽ እሱ? እሱ 12 ዓመት ይበልጠኛል። 12 ዓመት ይበልጥሻል። እሺ ከዛ እንደዚህ ብሎ ተናገረ። ሴትዮም አናገረችውም በቃ ሰላማዊ በቃ ቀን በጣም ደህና ሰው ነው፣ ግን ትንሽ ሄዶ ጠጥቶ ይመጣል፣ መረበሽ ነው። ከዛ እኔ ምን ማድረግ አለብኝ? ምን መሆን አለብኝ? ትምህርቱም ቀራ፣ 3ኛ ልጅ እርጉዝ ነው። እንዴ ነው መሆን አለብኝ? ምንድን ነው መሆን አለብኝ? ሳላቅ እዚህ ውስጥ ገባው። ግን የገባው ለመማር ነው፣ ግን አልተሳካልኝ ብዬ ሴትዮን ከእሱ ጋር ተቀምጠን ስንነጋገር ሴትዮዋ እኔ አንቺ እስከ ስትወልጂ ድረስ ቤት ጋር አልቀበልሽም፣ ተቀመጭ
እቺ ደሞ ሶስተኛ ልጅ ያዘች ጎረቤቴ ናት እና እሷ ደሞ ቀለብ ነው ይችላል ልጆቹን ይዛቸዋል ችግር የለም አንቺ ተረጋጊ በማለት ይሄን ያክል ጊዜ ቆዩ ሰባት ወር እንደነገርሽኝ ባለቤትሽ ወደ ቤት ሲመጣ ከጸበል ቦታም ከህክምናም ያመለጠ ሲመጣ ባዶ ግሩን ነበር የሚመጣው ነው ብለሽኛል በጣም ትንሽ በጣም ከባድ በሆነበት ሁኔታ ውስጥ ነው የሚመጣው ብለሽኛል እንዴት ነበር ቤት ያድር ነበር እንደባልና እንደሚስ እንደዛ ሆኖም ትኖሩ ነበር ከዛ ወደ በቃ ቤት ያድር ይወጣል ይገባል እንዴ ነው የሚነገው ይወጣል ይገባል በቃ እንዴ ነው የሚነገው የሚያወራው የሚናገረው ነገር ነበር አዎ ንብረቱንስ ናዝሬት ያለው ያልሽው ንብረቱስ ለምንድን ነው እዛ ያለው ንብረት አንቺ ማስተዳደር ያልቻልሽው ለምንድን ነው መቆጣጠር ያኔ አላቀም ያኔ እጄ ጓደኛው የሚባለው ሲጠይቅ ምን አለኝ ሼር ነው ተከፈተን ብሩን ሰጥሻለሁ ችግር የለም ግማሽ እሱ ብር እኔ ጋር አለ ሰጥሻለሁ ችግር የለም አለ እሺ ከዛ ሻልኩና ለጊዜው መተው ማልጠየቀም ልጁን በዛ ቀረ እሱም ማልጠየቀም ከዛ ወደ አሁን መልሰን ወደ ጸበል ወሰደን ባለቤትሽ እሺ የልጅ ግዚኦ ደረሰ ሶስተኛ ልጅ ማለት ነው ሶስተኛ ልጅ ሲደርስ አይዞሽ ሶስተኛ ልጅሽ ምን ነው ምንድን ነው የደረሰው መውለጃሽ ነው የደረሰው አዎ ቀለብ ጎረቤት እየቻለሽ ነበር አክራይሽ ደሞ ቤቱን በነፃ ኑሪ ችግር የለም ባለቤትሽ እንደዚህ ሆኖ ያምሮ ህመም አጋጥሞት ከታንተ ተሽከርካሪ ያለሽ ብሎ አክራዮችሽ የቤት ክራይ አንቀበልሽ ምን ልጅ እስኪ ወለድ ተባለ ጎረቤት ደግሞ ነው ችግር የለም ቀለብ ላንቺም ለልጆችሽ እመችላለሁ ባለቤትሽ እስኪ ሻለው ድረስ አሉሽና በእንደዚህ አይነት ሁኔታ የኖርሽ ይያለ ይሄ ልጅ መወለጃው ደረሰ ሶስተኛ ልጅ ነው ያልሽኛለሽ ምንድን ነው የሆነው ከዛ እየሰትዩ አጣገበለ ያለችው በቃ እየሰትዩ አለች አረባለች አከራይ ሴትዩ ልጅ ማለት ነው ቤቱን ለሶስት አመት ላይ ተከራይች ጎረቤቴ ማለት ነው አሁን ልጆቼ ሊያዝሽ ያለች ወደ ጎተራ ቤት ቀይራ አይደች ቤት ቀይራ ስትሄድ ልጆቼንም እዛ አይደች በዛው ማለት ነው ሁለቱ ልጆችሽን ይዘይደች አዎ በእምነት ማለት ነው ስለማቃት ማለት ነው ጉሩቤት ስለሆነች ስለአገዘች ማለት ነው ከዛ ቀለምትችልሽ የነበረችው እናት ልጆችሽን ይዘይደች እኔ ጋር ይሆኑ ብላ እሺ ችግር የለም ስለሽ አልኩና በቃ ሰትዮም ችግር የለም እንዴ እናቃት አለ ምን ችግር በማለቴ ይዘይደች ከዛ አንቺ ብቻሽን ነበርሽ ቤት ውስጥ አይዞሽ መሰረት አሁን ያው የነገርሽን ነው እኛም እየተረዳንሽ ነው ብዙ ሰውም እየሰማሽ ነው ብዙ ዋጋ ከፍለሻል ብዙ ችግሮች በህይወትሽ አጋጥመውሻል አንቺም የሰራሻቸው ስህተቶች አሉ ሁኔታዎችም ልክ እንደዛው ናቸውና አሁን ያው ችግሩንም ለመፍታትም ስለሆነ እየተነጋገርን ያለ ነው እስኪ ያው ቀለብ ትችልሽ የነበረችው ጎረቤትሽ ናት እንግዲህ ልጆችሽ በቃ ኔጋ ይሆኑ ብላ እሷ ቤት ስትቀይር ልጆችሽን ይዛ ሄደች አከራይሽ ደግሞ ቤት በነፃ ኑሪ በጣም ደስ የሚል ነው ይሄ መተባበር መተጋገዛችን አለ ኢትዮጵያዊነታችን አለና በአንድ በኩል የሚያኮራ ነገር ነው አከራዮችሽና የጎረቤትሽ ያደረጉት ነገር እውነት ሊመሰገኑ የሚገባቸው ናቸው በጣም ነው እናመሰግነው በፕሮግራማችንም ስም አንቺ ግን ሳትፈልጊ ውስጥሽ የቀረ ጽንስ አለ በሰባት ወሩ ነው እርጉዝ መሆኔን ራሱ አወቅኩ ያልሽኝና ይሄ በሰባት ወሩ እርጉዝ እንደሆንሽ ካወቅሽ በኋላ ራሴን ሁሉ ለማጥፋት እሞክር ነበር በቃ መፈጠሬን ነው የጠላሁት በሞት መርጥ ነበር ግዴ ለሚወለድ ያሉኝ አከራዮቼና ጎረቤቶቼ ናቸው አጽናንተውኝ እንዲወለድ ያደረጉት እንጂ እኔ ራሴን ሁሉ ለማጥፋት ነበር እሞክሬ ነበር ብቻዬን ስለነበርኩ ባለቤቴም እንደዚሁ ያይምሮ ህመም ስለጋጠመውና ችግር ውስጥ ስለወደቀን ብለሽኛል ቀደም ስትነግሪ እስኪ 9 ወርሽ ገባ መሰለኝ እሺ እነዚህ ህፃናቶች የራሱ ጣገበል ያነበሩ ያንንም ህፃናቶች በቃ ሴትዮ ይዛይደች ያንቺ ልጆችሽን ይዛይደች አዎ ይያዘች ነው ሴትዮ ቤት ኪራይ በነፃ ነው ችግር የለም ተብሎ የኖርኩ ነው ልጅ ያደራ ቀኑ ሲደርስ ንገሪ ግን አይዞሽ
በመሬትሽ መሰረት እስኪ ተነጋገሪ ማለት እስኪ ለመረጋጋት ሞክሪና እናውራ አይዞሽ እንግዲህ አድማጮቻችን እንግዲህ አብረናችሁ እስከ 11 ሰዓት ድረስ እንቆያለን መሰረትም እስክትረጋጋ ድረስ እየሰማን ታሪኩን እየሰማን እስከ 11 ሰዓት ድረስ ከእናንተ ጋር ነው የምንቆየው በ27 ሶስተኛ ወር 2001 ዓመተ ምህረት ከጧቱ 2 ሰዓት በቤረጽጌ መናፈሻ በር አካባቢ ባልታወቀ ሰው ተጣለ የተባለው ህፃን ናቱ ለብቻዬ አምጬ የወለድኩት ልጄ ነው ትለናለች ናትና ልጅ እንዴት ሊለያዩ ቻሉ እርቅማዕድ ጉዳዩን ተመልክቶታል ከናንተ ጋር እስከ 11 ሰዓት ድረስ አብረን እንቆያለን የትም እንዳትሄዱ አብራችሁ ነው መልክ ሰምተን እንመለሳለን እንግዲህ እስከ 11 ሰዓት ድረስ ነው ይሄን ታሪክ እየሰማን ከናንተ ጋር እየተነጋገርን አብረን ምን ቆየው እዚህ ስቱዲዮ አጠገቤ ምትገኝ እናታለች መሰረት እንግዲህ ታሪኳን እያጫወተች ነው ምትገኘው በቤተሰቧ በህይወቷ በኑሯ የደረሰውን ፈተና ለናንተ ለአድማጮቻችን በቀጥታ ስቱዲዮ እዚህ ፋና ኤፍኤም 98.1 ላይ እየነገረችን ነው የምትገኘው በእርቅማት ፕሮግራም ላይ ማለት ነው መሰረት እንግዲህ እየነገርሽ ነው በጣም ነው ልብ የሚነካው በጣም ነው የሚያሳምመው ያሳለፍሽው ህመም ከባድ ነው ህመሙ ከባድ ነው ያን ጊዜ ማስታወስ በራሱ በጣም ከባድ ነው ዛሬ ላይ ስናወራው እኛን እዚህ ፕሮግራሙን ምን ሰማው በየቤቱ ሆነው የሚያደምጡን አድማጮቻችንንም ጭምር ስሜት ውስጥ የሚከት በጣም ከባድ የሆነ ፈተና ብርቱ ህመም ያለው ነገር ነው በህይወትሽ ያሳለፍሽውና ህመሙ እንዳለ ሆኖ ስቃዩ እንዳለ ሆኖ ግን ያው ከዚህ ይሄ ታሪክ መፈታት አለበት አንደኛ ሁለተኛ ነገር ደግሞ ብዙዎች እንደዚህ አይነት ባላሰቡበት መንገድ ባልጠበቁበት መንገድ ትዳር መስርተው ህይወታቸው እንደዚህ ድግድግ ጨለማ ሲሆን መውጫ መግቢያው ሲጠባቸው ብዙ ሰዎችን እንመለከታለን ቢሮን በጣም በበርካታ ሰዎች ነው እናሰናግደውና እንደው ከማግባታቸው በፊት ሰዎች እንዲያስቡ ቆም ብለው እንዲያጠኑ ለማድረግም ነው ይሄን ፕሮግራም እናዘጋጀው እንደው ሲያገቡ በደንብ ቢጠናኑ በደንብ ቢተዋወቁ ችግሮች ቢፈጠሩ እንኳን በትዳሩ መካከል ችግር ቢፈጠር እንኳን ያንን ችግር የመሸከም አቅምን ምናዳብረው መጀመሪያ በደንብ አምነንበት ስንገባ ነውና አንዳንድ ጊዜ ከትዳር ውጪ ሆነን مناسبቸው ነገሮችና ትዳር ውስጥ ገብተን ሚገጥሙ ነገሮች ይለያያሉ ያንን ምንሸከምበት ምንቋቋምበት ብርቱ ተከሻ ክንድ ግን ያስፈልገናል ያንን አቅም እናሳድገው በደንብ ከመጋባታቸው በፊት ጥንዶች በደንብ መወያየት አለባቸው መነጋገር አለባቸውና ይሄ ለዚህም ትምህርት ስለሚሆን ነው እንጂ የኋላ ታሪኩን መቀስቀስ ወነት በጣም ከባድ ነው ያሳምማል ብዙ ሰዎችም በዚህ ጉዳይ ላይ ሐሳብ አስተያየታቸውን እየሰጡ ነው ምናልባት አብዲ ወደ ኋላ ይዞልን የሚመጣ ነው የሚሆነው ወደዚህ ወደ ስቱዲዮ ይዞልን ይመጣል ልጆችሽ እንዲያው ለጎረቤት ሰጠሽ ባለቤትሽ ያምሮ ህመም ስላጋጠመው በጣም ከባድ ነው ይሄ እርግዝና እንዳለ ሶስተኛ ልጅ እርጉዝ እንደሆንሽ ራስዎ ያወቅሽው በሰባት ወርሽ ነው አይደለም በሰባት ወርሽ ካወቅሽ በኋላ ክትትልም አላደረግሽም ቤት ነው ያለሽው ጎረቤት ብቻ አይዞሽ እንደው ጊዜው ሲደርስ ንገሪን ብለውሻል አከራዮችሽ እንደዛው ተባብረውሻል በዚያ ጋጣሚ አመስግነናል ምንድነው ከዛ በኋላ የሆነው ከዛ ቀኑ ደረሰ እስኪ ያው ለመረጋጋት ሞክሪ መሰረት ያው ትንሽ አድማጮቻችንን በደንብ እንዲሰሙ ጉዳዩንም እንዲያቆት ምንድነው የሆነው ነገር ቀኑ ታረሰ ልጅ ሶስተኛ ልጅ ማለት ነው እሺ ከዛ አጣራ ያዘሽ ምትለኝ በዛ ቀን ማለት ቀኑ ደረሰበት ቀን ጧት ነው ቅዳሜ ቀን ነው ሴትዮ ስንዴ ምባላለ ሰልፋላችሁ ለሊት ወጣ ተዳርች ከግብ ውስጥ አከራይ ማለት ነው የምን ሰልፍ አለ ስንዴ በሰልፍ ነው ያኔ ማለት ነው የሚጣቀው በሌሊት ነስቶ ነው የሚወጡ ከቤት ማለት ነው ሴትዮ ሄደች ወደ ሰልፍ ልትዝ ስንዴ ለማውጣት ማለት ነው ከዛ ካቀኑ ከጧት ሁለት ሰዓት ሆነ ሆድ ቁርጠት ጀመረ ማንም የለም ግብ ውስጥ ሁሉም በየቦታ በየስራ ነው ሄደው ከዛ አሁን ምጥ መሆኑን አወቅ ማንም የለም ህፃናቶችም ሴትዮዋ ጋር ነው ብቻዬን ያለው ማንም የለም ተከራይ ሌላ የለም ነበር አለ ግን አልተግባባው እቺ ሴትዮዋና እቺ አከራይና እቺን ጓደኛዬ ብቻ ናት ያው ለቃ ይወጣች ማለት ልጆችን ይዛ ይወጣች ማለት ነው እሺ አሁን ምጥ መሆኑን አወቅ ሁለት ልጆች በከባድ ሁኔታ ነው የወለድኩ በጣም ምን ማለት ነው በከባድ ሁኔታ ማለት በቃ ምጡ በጣም አስቸጋሪ ነበር እሺ እንደዚህ ያስቸግረ ይሆን ይችላል
ወይ በቃ እንደዚህ ካነት ኖሮ በሞት ይሻለኛል ብዬ አልሄድም፣ አክም ቤትም አልሄድም፣ ለሰው ማልናገርም ብዬ ከቀኑ 2 ሰዓት ነው፣ ቅዳሜ ቀን ነው። በጣም በኃይለኛ ደሞ ጀመረ። በጣም ሲጀምረኝ ሽንት ቤት ሄዳለሁ መጣለሁ፣ ሽንት ቤት ሄዳለሁ መጣለሁ፣ ማንንም የለም ጠብቂ ብላ ነው የሄደችው ሴትዮ። ግቢውን ጠብቂ ብላ ነው የሄደችው። ወደ 3 ሰዓት ሆነ፣ ስልክም የለም፣ ለማንም አልደወልሽም፣ ላጎትሽ እንኳን አልደወልሽም፣ ምንም። ለምንድን ነው ይሄን ያደረግሽው? ለምንድን ነው ሰው እንዲረዳሽ አልፈለግሽው? ሐኪም ቤትስ ለምንድን ነው ለመሄድ ያልፈለግሽው? በቃ ያልታሰበ ነገር ሲመጣብኝ ራሴን ጣለው፣ በቃ ለምን እንደዚህ አይነት ነገር እንዴት ተፈጠረ? እኔ ለማማር ነበር የተዘጋጀው፣ ግን እንደዚህ ነገር ተፈጠረብኝ። በቃ እኔ ራሴን ራሱ ጣለው ለጊዜው ማለት ነው በጣም። ከዛ ከጠዋቱ 3 ሰዓት ልጄን ብቻዬን በር ላይ ነው እንደው አጋጣሚ ከሽንት ቤት ወደ ቤት ሲገባ ነው ልጅ አጋጣሚ ተወለደ። እዛ ወደኩ። አይዞሽ አይዞሽ መሰረት፣ ከባድ ነው በጣም። እሺ አይዞሽ። ከዛ በምንም ብዬ ፀሐይ ነበርና ወደ ቤት ገባሁ። ማቆ ነገር የለም ስለ መውለድ ምናምን አላውቅም፣ ወልጃለሁ ግን አላውቅም፣ ምንም ማቆ ነገር የለም። እንዴት እንደወለድሽ አታውቂም ማለት ነው? አውቃለሁ ግን እንደዚህ ያንን ነገር በቃ በማል ሲፈጠር ሲወልድ እኔ አክም ቤት ምናምን ነው እንደዚህ አላውቅም። ማለት እሺ፣ መጸዳጃ ቤት እየሄድሽ እየመጣሽ እየሄድሽ እየመጣሽ ባለሽበት ሁኔታ መጸዳጃ ቤት በር ላይ ነው የወለድሽው ወይንስ ወደ መኖሪያ ቤት? ልክ ስገባ በር ላይ ልጅ ወደቀ። ከዛ እንደወደቀበት ቦታ ቁጭ አለ ቁጭ አለ። እሺ እባክሽ ለመጽናናት ሞክሪ። ከባድ ነው ይገባኛል። ስሜቱ በጣም ከባድ ነው። በጣም ከባድ ነው። ግን ያው ዛሬ ስቱዲዮ የተገናኘንበትም ጉዳይ የዚህ ልጅ ታሪክ ነው። ይሄ በእንደዚህ አይነት ሁኔታ የተወለደው ልጅ ታሪክ ነው እኔና አንቺን ያገናኘን። እኛ ቢሮ እንድትመጪ ምክንያት የሆነው በእንደዚህ አይነት ሁኔታ የወለድሽው ልጅ ነው እና ይህን ነገር ማወቅም መነጋገርም ስላለብን ነው ጉዳዩን ያነሳ ነው። የግድ ከዚህ መጀመር ስላለብን ነው እና ከባድ ነው ይገባኛል። ግን ምክንያታችን ነው እዚህ ስቱዲዮም ለማውራታችን ታሪኩንም ለአድማጮቻችን ለማካፈላችን ምክንያቱ ይሄ ልጅ ነው፣ ይሄ ህፃን ልጅ ነው። ስለዚህ መታወቅም ስላለበት ነው ያነሳን እየተነጋገርን ያለ ነው። ትንሽ ተመልሰሻል መሰለኝ። እሺ ወደ ውስጥ ለማግባት ሞከር። ተወለደ ሰው በረንዳ ላይ ማለት ነው። ፀሐይ ነበር ብለሽኛል። 3 ሰዓት ነው ከጠዋት። ከዛ እዚህ አሁን ቁጭ ረጅም ሰዓት ወደ 4 ሰዓት የሚሆነው ቁጭ አልኩ። ልጁና እኔ ሆነናል በረንዳ ላይ ፀሐይ ላይ ቁጭ አልኩና ልጁ ያለቅሳል እንደዚህ ነው። እኔን ሻፍኜ በቃ ቁጭ ነው ያለው። በጣም ፈራው። ወደ ቤት መግባት አልቻልሽም? እንዴት ሆኜ ልግባ? እሺ ንገሪ። ከዛ በምንም ብዬ በአንድ እጄ ጎትቼ ወደ ቤት ገባ። በአንድ እጄ ብዬ ቁጭ ብዬ እኔም በመሬት ሳብ ብዬ አደረኩ። ልጄን ይዤ ወደ ቤት ገባ። መሬት ለመሬት እየተንፏቀቅሽ ማለት ነው? መሬት ለመሬት እየተንሸራተች? እሺ። በአንድ እጅሽ ልጅሽን ይዘሽ ወደ ቤት ለመግባት ሞከርሽ? በሩን ከፍቼ በር ላይ ቁጭ አልኩ። በጣም እንትን ነው የሚመስለው የምትነግሪኝ ነገር፣ ፊልም ነው የሚመስለው፣ ቲያትር ነው የሚመስለው። እውነት የሰው ልጅ በህይወቱ እንደዚህ አይነት ነገር ያጋጥመዋል ወይ? እንደዚህ አይነት ችግሮችን ሰው ያልፋል ወይ? እናት ለልጇ ይህን ያክል መከራ ይህን ያህል ዋጋ ትከፍላለች ወይ? እኔ ልቤ ነው የተነካው። በጣም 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 የሚገርም ነገር ነው የነገርሽኝ መሰረት። በጣም ይረብሻል። በጣም አይዞሽ። እሺ ወደ ቤት ገባሽ? ወርዳ በምንም ብዬ ደረስኩና ከበር ትንሽ ገባ አልኩና በሩን ዘጋ ወደ እኔ ማለት ነው። ወደ 4 ሰዓት ሆነ። የልጁ አባትም የለም ማለት ነው?
ቤት ማንም እሱ የለም ማንም የለም ጻኑ እንኳን ጻናቶችን መደወ ሴትዮ ጋር ነው ከዛ ቁጭ አልኩ አረችም ሰዓት አይዞሽ ቁጭ አልኩ ስድስት ሰዓት ሆነ ሴትዮ አልመጣችም። የሴትዮ ልጅ መጣ። ሴትዮ ልጅ ስመጣ ያከራይሽ ማለት ነው? አዎ። እሺ። ያከራይ ሴትዮ ልጅ ነው መጣ። ከዛ እንዴት ሆኛ ልጥር? እንዴት ሆኛ? ለምንድን ነው እንዴት ሆኛ ልጥራ ማለት? እንዴት ልጥራ? አይዞሽ። አሁንም በምንም ጠጋብዬ ወደ ግርግዳ ተጠጋሁና ግርግዳውን መጣ። በጣም ባለ አመጣራት አልቻልሽም? እሺ ይዘሽ ከዛ ያከራይ ሰውዬው መጣ። ያከራይ ልጅ ሰውዬው ልጅ መጣ። መጣና ይዘሽ መሰረት ይዘሽ ይዘሽ ተጽናኚ ትንሽ መለስ በይ እስኪ እዚህ ማንም ሰው በእንደዚህ አይነት ችግር ውስጥ ያልፋል፣ መከራ ያልፋል። ትልቁ ነገር ግን ችግሩን አሳልፎ ሰው ሆኖ መገኘት ነው። ይብዛም ይነስም ብዙ ጥንዶች፣ ብዙ ባለትዳሮች፣ ብዙ ቤተሰብ ትላንትናን ሲያስታውስ የማያመው ሰው ጥቂት ነው። ብዙ ሰዎች በእንደዚህ አይነት ችግር ውስጥ ያልፋሉ። ባንቺ የደረሰ ተመሳሳይ ታሪክ በዚሁ የሬዲዮ ፕሮግራም ላይ በተመሳሳይ ታሪክ ልጇን የወለደች ባለ ታሪክ እንደዚሁ ብቻዋን አመጣ ወልዳ ብዙ ችግር ብዙ ስቃይ ያየች እናትን እዚህ ስቱዲዮ ባለ ታሪክ አድርገን ጋብዘን ነበርና ያንቺም ተመሳሳይ ነው። ልክ እንደዛውና መጽናናት አለብሽ። አልፏል ይሄ ነገር፣ አንቺ ግን አለሽ። ትንሽ ልትበረቺ ልትጽናኚ ይገባል። በጣም ነው ከባድ ነው ህመሙ፣ ግን መጽናናት ይገባሻል መሰረት። ከዛ የሴትዮ ልጅ መጣ። በር ከፍቶ እንዲሳይ ኦ ብሎ ነው ጮኸ። የሰው ህይወት ሞቷል ኦ ብሎ ጮኸ። ከግቢ ውጭ ሰዎቹ እንዳለ መጡ ወደ ግቢ ውስጥ። አንቺ መሬት ላይ ነበርሽ ኦ ብሎ ጮኸ። ከዛ በቃ ከዛ ምን ማድረግ አለብኝ አለ። ሴትዮ መጣች። እቺ ማለት ነው አከራይ። የሴትዮ ልጅ ነው ልጁ። መጣ። ምን ማድረግ አለብኝ አለ። ልጁ መኪና አለው። በመኪና ወደ ሙቀት ክፍል ወሰደኝ። ወዴት? ወደ ሙቀት ክፍል። እሺ፣ ወደ ሆስፒታል ሄድሽ? አዎ፣ ብዙ ሄደ። በዛ ሰዓት ራስን አላቅም። ልጁም በረዶ ሆኗል። በቃ ህይወት የለም ነበር። ከዛ ይዞ ሄደ። አይዞሽ ከዛ ሙቀት ክፍል አስገባኝ። ትንሽ ጠጋቤ። እሺ። እኔም ልጁም ሙቀት ክፍል አስገባኝ። ከዛ ሴትዮዋ መጣች ዋለች። ወደ እኔ ወዲያው መጣች። ትልቅ ሰው ናቸው ሴትዮ። እድሜ ጤና ስጣቸው እንጂ አይዞሽ። ከእናቴ በላይ ሆና ነው ወደ እኔ መጣችልኝ። ሰዎች መጡ ደስ ወደ ህክምና ወሰዱሽ? አዎ። የሴትዮ ልጅ ራስሽን አታውቂም ነበር በሰዓቱ? እሺ። ከዛ እሷ ወደ ጥቁር አንበሳ መሄድ አለባት ተባልኩ እኔን ማለት ነው። በጣም እንትን ብላለች፣ ግን ልጁም ምተርፋ አይመስለኝም እሷ ምተርፋ አይመስለኝም ተባልኩ። ወደ ጥቁር አንበሳ አርኮኔ። እሺ። ልጁ ሙቀት ክፍል ነው ያለው። ረጅም ሰዓት ነው በቃ አልኳ አደርኩት። ሴትዮ እኔ ጋር ዋለች አደረች። ከዛ በቃ ህክምና ጀመርኩ እዛ ማለት ነው። የሴትዮ ልጅ ሲያሳክም እሷ ማታ ስታይ እቺ ልጄን የወሰደችው ማታ ስታይ ምን አይነት ህክምና ነው የጀመርሽው? ምን ሆንሽ አንቺ? ምን አይነት ህመም ገጠመሽ? በቃ ይጨልምብኛል።
አዙሮ ይቀለብኛል። ቀን ሙሉ ደም ይያዩን ከልጁ ጋር ስለዋልኩ በጣም ያመኛል። ለዚህ መመነሻሽ በፀሐይ ላይ ማለት ቤትሽ በር ላይ ልጅሽን መውለድሽ ነው። ደም ስላየሽ ነውና ከዛ በኋላ ደም ስታይ ነው እንደዚህ አይነት ችግሮች የሚፈጠሩብሽ። እስከ ቅርብ ጊዜ ድረስ ቢሮ ስትመጪ ነግረሽኛል። እርቅማድ ቢሮ ስትመጪ ደም ሳይያመኝ ነበር፣ አይምሮ ህመም አጋጥሞኝ ነበር፣ ክኒን ወስድ ነበር ብለሽኛል። እከታተል ነበር ክኒን በቅርብ ጊዜ ነው ጨረስኩት ብለሽኛል። ምን ነበር ህመምሽ? ከዚህ ከልጁን ከመውለድሽ ጋር የሚያያዝ ነገር ነው? ከዛ እኔ ጥቁር አንበሳ ነው እሱ ሙቀት ክፍል ነበር ልጄ ማለት ነው። አክሞቹ እሷም አታርፍም ልጁም ያው ከዛ ሰውዬው ያከራይ ልጅ እኔ እየፈለኩ ነገር አደርጋለሁ እቺ ልጅ ማዳን አለባችሁ። እሺ እዚህ እኔ ፈርማታለሁ ልጄ ናት። እሺ አከራይሽ ማለት ነው። እሺ አውቃለሁ የነሱ ውለታ የነሱ ያደረጉልሽ ነገር ነው። አሁን እያስነባሽ እያስለቀሰሽ ያለው ዛሬ ላይ ሰው ሆነሽ እንድትኖሪ ብዙ ነገር አድርገውልሻል ይገባኛል። ግን ያው ባሉበትኛ ማመስግነናል። እስኪ ንገሪን ጉዳዩን ከዛ በኋላ አንቺ ከዚህ ከደም ስላየሽ ፀሐይ ላይም ስለሆነ ቀንም ስለሆነ ህመም ገጠመሽ? ከዛ ወዲህ አይንም ይጋረዳል አይታይም በደንብ ጨለማ ነው። ከዛ ከም ቤት ቆይ ተባልኩ እኔን ማለት ነው። እሺ ከዛ በቃ እቺ ልጆችን ያዘች ጎረቤቴ ነበረች መቶ ያለው ሴትዮም ልጁንም እኔንም ታይ ነበር የመጣች። በቃ ልጄ ናት ተከራ አይደለችም ልጄ ናት የፈለገችን ነገር እንትን ይላታል ይዋት። አንቺ በዛ ሰዓት ራስሽን ታውቂ ነበር? አላውቅም ራሱ በዛ በወለድ በሰዓት ነው እንጂ ልጄ ማውቀው በዛ ወቅት ልጄንም አላውቅም ምንም አላውቅም አውቀው ነገር የለም። ባረዶ ነው በቃ ሰው አይደለሁም እኔ በዛ ሰዓት። መቼ ነው የነቃሽው አንቺ ታዲያ? መቼ ነው የነቅተሽ ልጅሽን ያገኘሽው? ነው ከዛ ከወለድሽ በር ላይ በረንዳ ላይ ልጅን ወለድኩት ካልሽው በኋላ ከልጅሽ ጋር አልተገናኘሽም? የተለያያችሁት እዛ ነው ሆስፒታል ነው ከልጅሽ ጋር የተለያያችሁት? ሆስፒታል። እሺ እሷ ጥቁር አንበሳ ትግባ። እሺ እሱ ሙቀት ክፍል ይሁን ተባለ። እሺ ከዛ አክሙ አታርፍም እች ልጅ መርፌም ደግሞ ሰውነቱ አይቀበልም ስስ ነው ሰውነቱ ወንፊት ነው አይቀበልም። ስለዚህ ስለው ሴትዮ የፈለገች ነገር እንትን በሏት እኔ መዳን ብቻ ነው። እሺ ከዛ አሻልኩና ልጅ ምን ያህል ጊዜ ተከታተልሽ እዛው ሆስፒታል አንቺ ምን ያህል ጊዜ ቆየሽ? እኔ አመታት ቆጥሬ ነበር 2 አመት የሚያክል ስመላለስ ነበር። ሁለት አመት ከመመላለስሽ በፊት ከልጅሽ ጋር አብረሽ ምን ያህል ጊዜ አሳልፍሻል? ከወለድሽ በኋላ ከወለድኩ ወዲህ ወልጄ በ15 ቀን ልጁ ጤነኛ ነው ወደ ቤት ሂድ ተባለ። እሺ ወደ እሷ አታምጡ እሷን አሟታል ስለታመመች ልጅ ማዛ አችልም እጅና እግሬ ይንቀጠቀጥ ነበር። አይታዘዝልኝም ብለሻል እጅና እግሬ ይንቀጠቀጣል አይታዘዝልኝም ብለሽኛል እና ይሄ ስለሆነ እጅና እግርሽ ይንቀጠቀጣል ልጅ ማቀፍ አትችይም ማጠባት አትችይም ራስሽን አታውቂም ከአእምሮ ህመም ጋር የሚገናኙ ብዙ ነገሮች አሉ ስለዚህ ህክምና ስለሚያስፈልግሽ ልጁ ወደ ቤት ይሄድ እሷ ጋር እንዳታመጡት ያሉት ሀኪሞች ናቸው። እሺ ልጅ ለእሷ ግን እንዳትናገሯት እንደዚህ ብላችሁ ለእናንተ ነው የምነግረው ሴትዮ ናት ያናገረች። ልጅሽ ወዴት ሄደ ታዲያ? አከራይ ጋር ነው ይዟት ሄዱ። እሺ ከዛ በቃ እንደዚህ ተብልሻል መርፌም ሰውነትሽ አይቀበልም በጣም ወንፊት ሆኗል ስለዚህ መርፌኛ አልሰጥሽም ስለው ሴትዮ እኔ እፈርማታለሁ ምንም ነገር ብመጣ እች ልጅ አክሟት የሴትዮ ልጅም እንደዛ አለ ህይወቷን ብቻ ናስተር አለ። ከዛ ከወለድኩ እስከ 40 ቀን ድረስ አክም ቤት ነበርኩ እኔ። እሺ ልጅሽ አከራይሽ ይዛው ሄደች አንቺ እስከ ከወለድሽ ጀምሮ እስከ 40 ቀን ድረስ አክም ቤት ነበርሽ? እሺ በቃ ጨለማ ነው ምንም ነገር። ከዛ በቃ ትንሽ ማታ ልጁን ታይ ልጁ ግን ጤነኛ ነው ተባለ። ልጁ ጤነኛ ነው በጣም ደህና ነው ልጁ ጤነኛ ነው እሷ ጤና የላት። ምን ነበር ያንቺ ጤና የላትም ማለት ምን ነበር? ከዛ በኋላ ከ40 ቀንም በኋላ አልተሻለሽም? ምንድን ነበር? እሺ በቃ ተጋርጄ ነው ያለው ዝም ብሎ ነው እንጂ አይኔ ራሱ በደንብ ያይ ነበር። ደም ስታይ ጥልሽ ነበር? አዎ
ጥሩ ከአርባ ቀን በኋላ እንግዲህ ከልጅሽ ጋር ልትገናኝ ነው። ልጇን መታ ማየት ትችላለች አሁን ብለው ሐኪሞች ፈቅደዋል። ልጅሽን ለማየት ልትሄጂ ነው ማለት ነው? ወጣሽ ከሆስፒታልና ልጅሽን ለማየት ሄድ? እሺ። ከዛ ክርስትና መነሳት አለበት ይሄ ልጅ አርባ ቀኑ ተባለ። እሺ አልኩኝ። እጅ ምግብ የማይጎርስም ልጅ የማይዝ ይንቀጠቀጣል። ልጅሽ? አዎ። ምንድን ያደረግሽው ለልጅሽ? ምንድን ያደረግሽው ታዲያ? ልጅን መጣ ወደ ቤት መጣ። እዛ ጡት አጥቢ ተባልኩ። ከአርባ ቀን በኋላ እስከዛ ድረስ አላጠባሽውም ነበር? እሺ። ከዛ ጡት ማጥባት ጀመርኩ። በቃ ሴትዮዋ ትጠብቀኛለች። ትጠብቀኛለች ማለት በቃ ታ ልጅን ወደ እኔ ታመጣለች፣ ታስተኛለች፣ ምን ትላለች። እሺ። ከዛ አሁን አርባ ቀን ክርስትና ተነሳ ልጁ ማለት ነው። የክርስትና አባቱ ሰፈር ልጅ ነው፣ አከራይ ሴትዮ ታውቀዋለች። ተነሳ ልጁን ይዞ ሄዶ አስነሱ። አስነሱ መጡ። ከዛ ወዲህ ባለቤቴ መጣ። በቃ እሱ አይደለም የመጣው። ከስንት ጊዜ በኋላ ነው ባለቤትሽ የመጣው? ሶስተኛ ልጅ ወልጄ አክም ቤት ገብቼ ካወጣሁ ልጁ ክርስትና ከተነሳ ወዲህ መጣ። ማለት ከስንት ጊዜ በኋላ ከተለያያችሁ ከስንት ወራት በኋላ ነው የመጣው? የት እንዳለም አይታወቅም ነበር። እሺ። ከዛ በፍለጋ በቃ ይሄ ሁለተኛ መሀል ያለ ልጄ በጣም ነው የሚወደው። እሱም ይወዳል፣ እሱም ይወደዳል። ከብዙ ጊዜ በኋላ ነው ልጅሽን ከወለድሽ በኋላ ባለቤትሽ ድንገት ነው የመጣው? እሺ። ሲመጣ ምን ነበረ? በቃ እኔ ራሱም አይደለም እኔ ራሱም እንጃ ጠፍቶብኛል። መጣ አይቶ ሄደ። ሹ እየደወላችሁ ሀሳብ አስተያየቶቻችሁን እየሰጣችሁን ነው። እጅግ በጣም ነው የምናመሰግነው። ከአድማጭ የመጣ ጥያቄ አብዲ አሁን መጥቶ ሲነግረን ነበር፣ እንደው የባለቤትሽ እናት ቀደም ሲል አይዞሽ ትውለድ፣ እሷ ብቻ ልጅ ትውለድ እንጂ ትምህርቷንም ትማራለች፣ እኔ ልጆቹን ይዛለሁ ሲሉ አልነበረም ወይ? አሁን ልጅ ከወለድሽ በኋላ ግን የነገርሽንን መከራዎች ሁሉ የተጋፈጥሽው ከአከራዮችሽና ከጎረቤቶችሽ ጋር ነው። ለምንድን ነው? አንደኛ ባለቤትሽ ትንሽ የአእምሮ ህመም ስላጋጠመው ጤነኛ ሊሆንልሽ እንደ አባት ሊሆንልሽ አልቻለም። ከቤት ሁሉ ወጥቷል እየወጣ እየመጣ ነው ያለው። እና ልጅ ከወለድሽ በኋላ ራሱ ከብዙ ጊዜ በኋላ ነው ባለቤትሽ የመጣው። ሲመጣም ራሱ አመጣጡ ጥሩ አይደለም ብለሽኛል። እኔ ራሴ እስክረሳው ድረስ ነው ሌላ ሰው ሆኖ ተለውጦ ነው የመጣው ብለሽኛል። ስለዚህ ይሄ ከሆነ ለምንድን ነው የባለቤትሽ እናት ይህን ሁሉ እያወቁ ለምንድን ነው በትዳራችሁ ውስጥ መሀል ገብተው ሊያግዟችሁ ሊረዷችሁ እንደ መጀመሪያው በመጀመሪያው ቃላቸው መሰረት ከእናንተ ጋር ለምንድን ነው ልጆችሽን ሊያግዙ አንቺንም ሊያጽናኑ ያልቻሉበት ምክንያት አላችሁ ወይ እያሉ ነው አድማጮቻችን። ተጠይቆ ጠየቀችኝ። ስጠይቀኝ አልሰጥም አልኩ። ምንድን ነው የጠየቀችሽ? ልጆቹ ልውሰድ አለች። ለምን ለምንድን ነው አልሰጥም ያልሽው? ማለት ለምንድን ነው እኔ አልሰጥም? ለምን ይህን ድርጊት ሁሉን ያደረግሽ አንቺ ነሽ? አልሰጥም እኔ ምን አደረጉ? እኔ እንደዚህ ሆኜ ያልጠየቅሽ ልጅሽን ታሞ ጠይቀሻል፣ ግን እኔ እንደዚህ ሆኜ መጨረሻ ላይ መጠሽ ነው እንደዚህ ጥያቄ የምታቀርቢ? አልሰጥሽም አልኩት። መጨረሻ ላይ ነው መጠችው። አልጠየቀችሽም ነበር? ልጇ ስታም ተመላልሳ ጠይቃለች፣ ብዙ እንትን ነገር ብላለች፣ ግን መጨረሻ ላይ ነው ይሄ ጥያቄ ጠየቀች። አልሰጥም አልኳት። አልሰጥም ነው በቃ አልኳት። ለዛ ነው ልትረዳሽ ያልቻለችው ማለት ነው። አንቺ ፈቃደኛ አልሆንሽም ስላልጠየቀችሽ። ከአርባ ቀን በኋላ ነው እንግዲህ ሆስፒታል ብዙ ሕክምና ሲደረግልሽ ቆይቶ እየጋረደሽ እጅና እግርሽ ለሕፃን ማቀፍ በማይችልበት ደረጃ ላይ ሆነሽ ነው ከአርባ ቀን በኋላ አከራዮችሽ ጋር ሄደሽ ልጅሽን ማየት የቻልሽው። ብዙ ቆያችሁ ከልጅሽ ጋር? አምስት ወር ቆያችሁ። ሕክምና እየተከታተልሽ ነው ወይስ ከልጅሽ ጋር ብቻ? ሕክምና እየርኩ እየመጣ። እሺ። አምስት ወር ቆየው። ከአምስት ወር በኋላ በጣም ይጥለኛል፣ ደም ሲያዩ ይጥለኛል። በቃ ደም ስታይ ነው የሚጥልሽ? በቃ ሲሄድም ብዙ ጊዜ ረጅም መንገድ እጅ ስመለስ ይጥለኛል። ስራ ብዬ ስራ ስጀምርም ይጥለኛል፣ ይጫልምብኛል። በቃ ሁሉ ነገር በቃ ተጋርዶብኛል። ከዛ ሴትዮዋ ይሄ ልጆች በዚህ አምስት ወር ውስጥ ባለቤትሽ ነበረ? የለም። በቃ ተመልሶ ሄደ። ከዛ በኋላ አልመጣ? የለም። ከዛ የት እንዳለም አታውቂማች? አላውቅም። ከዛቺ በፊት የነበረችው ልጆቹ ስትይዝ አይዞው ያለች የልጆቼን ቀለብ ነው እኔን ቻለችው ሴትዮዋ። ከኛ ወታ ነው ተከራይታለችው። እነዚህ ልጆች አከራይ ጋር ይሁን ነው ትንሹ ሊያዝልሽ፣ አንቺ አልተሻለሽም፣ እጅሽም እግርሽም እንደዚህ የሆነ እኛ አከራይ እያጎረሰች አከራይ እያበላችሽ አከራይ እያጠጣሽ ከመቼ ድረስ ነው እኔ ልጅቷን ልጁን ሊያዘው? እና አንቺ ተረጋጊ፣ እግዚአብሔር አቃል እስከዛ ተረጋጊ ስትለኝ፣ እሺ በቃ
አንቺ እነዚህን ወደዚህ አምጪና ይሄ ልጅ ውሰጂ ነው ያልሽው። ስለዚህ አሁን መጀመሪያ ሁለት ልጆችሽን ወስዳልሽ ነበር ጎረቤትሽ። አሁን ሁለት ልጆቹን ሰጣሽ ህፃኑ ልጅ ነው ሊያዝልሽ ያለቻለች። ህፃን ልጅ ማቀፋትሽ ምጅናግርሽ እየታዘዘልሽ አይደለም። ስለዚህ ህፃኑ ልጅ እኔ ልቀፍልሽ እኔ ሊያዝልሽ ነው ያለችሽ አለሽ። ሰጠሻት ለሷ? በምን ተስማምታችሁ ነው የሰጠሻት ይሄንን ልጅ? ከአምስት ወር በኋላ እንደዚህ አይነት ሁኔታ ይወለድሽው ልጅ ከአምስት ወር በኋላ በምን አይነት ስምምነት ነው ለዛች ለጎረቤትሽ የሰጠሽው? አካራይ በጣም ልጅ ያስቸግራታል። ትልቅ ሆናችሁ አይችልም። ማንም የለም ጎናቸው ላይ ህፃን ልጅ በጣም የሚያስቸግራቸው። ስለዚህ እቺ ሴትዮ ትያዝ ልጅ የላት። ስለዚህ እነዚህ ልጆች ወደ አካራይ ጋር አምጪና ልጅን ያዥልኝ። እኔ በህይወቴ ካለው ልጅን እኔ አሳድጋለሁ፣ በህይወቴ ከሌለው ግን ታሳድጊያለሽ። ማን ነው ያለው ይሄን? እኔ በህይወት ካለው ልጅን ትመልሽልኛለሽ፣ ጤናዬ ከተመለሰልኝ። በህይወት ግን ከሌለው ጤናዬ ካልተመለሰልኝ ልጅን እንደ ልጅሽ አርገሽ ታሳድጊያለሽ ብለሽ ነው ለሷ የሰጠሻት? ጥሩ። እሺ እሱ አምስት ወር ከዛ አክም ቤት ገብቼ ወደ አክም ጥቁር አንበሳ እንዳትመጪ ተባልኩ። በቃ እቺ ጭንቀት ነው ያለባት፣ ሌላ ቦታ ነው መውሰድ አለበት ተባልኩ። ከዛ ወደ መርካቶ ምንድነው ባዛ ሄድኩ። አማኑኤል ሆስፒታል ገባሽ? የአእምሮ ህክምና የሚሰጥበት ነው እና እዛ ገባሽ? እሺ ከዛ እዛ ገቡ። የመጣሽ ተጠይቃለች እቺ ልጅን ያዘች ማለት ነው ሴት አከራይ እንደ ከናቴ በላይ ናት። ጎኔ ላይ ናት። አማኑኤል ህክምና ክትትል ታደርጊያለሽ? የአእምሮ ህክምና እያደረግሽ ነበረ? መድኃኒት ስጀመር ትንሽ እጄ መታዘዝ ጀመረ። መድኃኒት ሶስት ማለት ነው። ከዛ ሴትዮ በቃ ልጁን እኔ እዛለሁ የመጣች ትጠይቀኛለች። ህፃኑን የያዘችው ልጅ ናት እየመጣች ምጠይቀሽ? እሺ የአምስት ወር እያለን የሰጠሻት? ጥሩ። እሺ ከዛ በቃ እዚህ አከራይ እዚህ ትቆይ፣ እንደዚህ ከተሻላትማ እዚህ ትንሽ ትቆይ፣ ልጆቹን እኔ እዛለሁ እየመጣው ጠይቃታል፣ ምንም የሚያስቸግራት ነገር የለም በማለት እሺ ብዬ አምስት ወር ነው ልጄን ከሰጠው ወደ አመት የሚያክል በቃ አክም ቤት ቆየው። እዛው አማኑኤል ቆየሽ ህክምና እየተከታተልሽ? ጥሩ። ደህና ሆንኩ? እሺ ተሻለሽ? በጣም ደህና ሆንኩ። ልጄን መጠየቅ ጀመርኩ፣ በቃ መድኃኒት ማዋጥ ጀመርኩ። ከስንት ጊዜ በኋላ ጠጋ በይ እስኪ ወደ ማይኮ ጠጋ በይ ነገሪ። ሴትዮዋ ጥያቄም የለም ምንም የለም ትጠፋለች። እቺ ህፃን ልጅ የአምስት ወር ህፃን ልጅ የሰጠሻት ማለት ነው? እሺ በእምነት ነው የሰጠሁት። በጣም ነው የምንግባው። በጣም አጋዥ ነበረች። በጣም ትልቅ ሰው ነበር። ንጹህ ነበረች። እሺ አሁን ያኔ ጎተራ ሲሰራ ነበረ፣ እዛ ነበረ የምትኖረው ተከራይታ ማለት ነው። ከዛ ጭራሽ ሴትዮ ጠፋች። ህይወቷ መጥፋቷም አላቅም፣ በመኪና አደጋ በመሞቷም አላቅም። በቃ እኔን ሴትዮ ትመጣለች፣ አከራይ አይዞሽ እኔ አለሁ ታይ ጠይቁኛል፣ ልጆችን ህዛናለችው። አመት ሙሉ ጠፋችብሽ? እሷ ግን ስትጠፋ ምን አደረግሽ? ህክምናውን ጨርሰሽ ወጣሽ ከአማኑኤል ሆስፒታል? እንደው ያለችች ቦታ ልሂድ አልኩ፣ ሰዎቹን ህክምና ቦታ። እኔ አመት ሆኗል፣ ልጁ ምን እንደሆነ አላቅም። ልጁ ያለበት ቦታ አይቼ ብቻ ልምጣ። እሺ ብዙ መከራ አይተናል ከልጄ ጋር። አሁን እኔም ድኛለሁ የዳንኩ ነው መሰለኝ በማለቴ ከዛ እሺ ከሰው ጋር ላኩኝ፣ እዛ ሴትዮ ያለበት ቦታ ማለት ነው። ከሰው ጋር ሄድሽ? ሰው ተመድቦልሽ? እሺ እዛ ትሄዱ ተብሎ? እሺ ከየት ነው ሰው የተመደበልሽ? ከዛ ካክም ቤት። እሺ ከዛ ሄድኩ። ሴት ቀለበት መንገድ የተሰራ ነው። ሴትዮ ቤቱ ተበትኖ ምንም የለም፣ ፈርሷል ምንም የለም። ከዛ ወደ ሴትዮ ጋር መጣሁ፣ አከራይ ሴትዮ ጋር መጣሁ። እንደዚህ ቤቱም የለም ሴትዮም የለም ልጁ የለም ስላቸው፣ እስቲ ያለበት ቦታ እንፈልግ። ፈለግኩ። ረጅም አመት ነው መንገድ ዳር ነው። ሊስትሮ የሚሰራ ልጅ አለ፣ ጉራጌ ነው። እሺ እና ከዛ በቃ እኔ አልፈልግም፣ መድኃኒትም አልፈልግም፣ አልወጥም፣ አልፈልግም በቃ ሴትዮ ሞቶ ነው እንደ ደበቅሽኝ ብዬ በጣም እንትን ብዬ ጠየኳት። አከራይ ማለት ጠየኳት። እኔ በፍጹም አላቅም። እሺ
አብረ ሆነን አንቺ ጋር ስመጣ እየጠየቀ ነበር ይሄን ያክል ጊዜ ግን የለችም ሴትዮዋ ስለዚህ እኔ እንጀና አላቅም ማለት እሺ በቃ እኔ አልፈልግም አክምትን መቀመጥ አልፈልግም በቃ ልጆቼ ጋር መሄድ አለብኝ እሺ አይዞሽ ተዛማ ጠወደ ቤት እሺ መድኃኒቱን አቁሜ ስመጣ ህመሙን ጀመረ መድኃኒቱን ስታቆሚ ህመሙን ጀመረ ስለ ልጅሽና ልጅሽን ስለያዘችው እናት ምንም መረጃ አላገኘሽም የት እንዳሉ ማታቂም እስከ ዛሬ ነው እስከ ዛሬ የት እንዳሉ አታቂም አሁን ከዛ በጣም ብዙ ረጅም ጊዜ ረጅም አመት ወደ 4 አመት ሆነ ልጁ ከተወለደ ከጠፋብኝ ሴትዮዋ ጠፋች ይሄ ልጅ ሲጠይቅ ምን አለኝ ሴትዮዋ እኮ በሀገሯ ሄዳ ስትመለስ በማግና አደጋ ሞታለች ያንቺ ተስፋ ቁረጪ ዳጋግም ሲጠይቀው እንዳ እቺ ምንድናት ብሎ ልጁ ተናገረ ልጁን አቋል እዛ ሰፈር ነው ከዛ እንዴ 4 አመት ሙሉ 4 አመት ሙሉ የፈረሰው አካባቢ የፈረሰው አካባቢ ልጅሽን ወስደሽ እየሰጠሽ ልጅ ሴትዮዋ የምትኖርበት አካባቢ ልጅሽን ልታሳድግልሽ እየሰጠሻት ሴትዮዋ አለች እሷ ጋር ቤቱ ፈርሷል መንገድ እየተሰራ ነው አንቺ ግን 4 አመት ሙሉ ትመላለሽ ነበር እዛ አካባቢ ምንድን ነበር የምትፈልጊው የፈረሰ ቤት ነው ቤቱ የለም ልጅሽም የለም ሴትዮዋም የለችም ምን ነበር የምትፈልጊው እዛ አካባቢ እስኪ ንገሪ በቃ አጋጣሚ እንኳን መንገለ እንኳን ሳልፍ ብታገኘኝ ብለሽ ነው 4 አመት ሙሉ የምትፈልጊ መጨረሻ ላይ ግን ለማ ውስጥ ነው ያለው መጨረሻ ላይ አው ልጁ ሊስትሮም ይሰራ ልጅ ነው በመኪና አደጋ ህይወቱ አልፏል አው ድርሳ አገሯ ድርሳ ስትመለስ በመኪና አደጋ ህይወቱ አልፏል የሚል ወሬ ሰማ ስለዚህ ምንድነሽ ቆይ ብሎ ደጋግሜ ስጠይቅ እንደዚህ አይነት ጥያቄ መለሰ ከዛ ለስለ ልጅ አቅም ግን እንደዚህ ነው ግን ልጅ የሆነ ምናምን ሞቶ ነበር እንደ ብሎ በቃ ካን ወዲ ደጋግሜሽ አጠይቂ ማለት 4 አመት ሙሉ ፈለኩ ልጅ ራሴን አላቅም ያሉ ሁለ ልጆች የማላቅም አይዞሽ እስኪ አይዞሽ ተረጋጊ ከአራት አመት በኋላ ልጅሽ ደህና መሆኑን ታዲያ በምን አረጋገጥሽ ሴትዮዋ በመኪና አደጋ ህይወታቸው አልፏል ልጅሽ ደህና መሆኑን በምንድን ነው ያረጋገጥሽው በቃ የሷ ሞት ሰማሁ እንጂ ስለ ልጁ አልሰማሁም ወይ ይሄ ልጅ ለሰው ሳታዩን ምን ሆነ ብዬ ነው ለምን ልጁ ልጅ ሞት ምናምን የለም ሴትዮዋ በህይወቷ ግን የለች ሞታለች በመኪና አደጋ ላይ ስለይ በዛ ነው ፍላጋ ወጥ ከዛም በኋላ ልጅሽን ትፈልጊ ነበር አዎ ምንም የለም በቃ እሱን ፍላጋ ቀጠልኩ አንድ ቀን ግን አንድ ቀን ስልክንጨት ላይ የተለጠፈ ወላጅን ፍለጋ የሚል ስልክንጨት ላይ የተለጠፈ ወረቀት አነበብሽ አንድ ቀን ለአራት አመታት ያክል ዝም ብለሽ ሰፈር ውስጥ ስትዞሪ ከርመሽ ስትፈልጊው ከርመሽ አንድ ቀን ወረቀት ነው ያነበብሽው ወረቀቱ ምን ይላል እጄ ላይ አለ ወረቀቱን ይዘሽልኝ ስለመጣሽ ቢሮን በተደጋጋሚ ስንነጋገር ወረቀቱንም ይዘሽ ስለምትመጪ እኛም እጃችን ላይ አለ የምኖረው ሆላንድ አውሮፓ ነው በ27 ሶስተኛ ወር 2001 ዓ.ም ተመረተ ከጧቱ 2 ሰዓት በብሔረ ጽጌ መናፈሻ በር አካባቢ ባልታወቀ ሰው በመጣሌ ወላጅን ስለማላውቅ እናቴ የሆንሽ ወይንም እናቴን የሚያውቅ በሚከተለው የስልክ ቁጥር ቢደውልልኝ ለተደረገልኝ ትብብር ወሮታውን የምከፍል መሆኑን በታላቅ አክብሮት እገልጻለሁ የሚል ፎቶ ያለበት የጻል ልጅ ፎቶ በጣም የሚያሳዝን የጻል ልጅ ፎቶ ያለበት ወረቀት ስልክንጨት ላይ ተለጥፏል ያንን ያነበብሽው ምንድን ያደረግሽው ከዛ በኋላ ተመልሰን እንመጣለን አድማጮቻችን እንግዲህ እስከ 11 ሰዓት ድረስ ከናንተ ጋር ነው ምን ቆየው እርቅማድ ፕሮግራማችን ይቀጥላል ናትና ልጅ ይገናኙ ይሆን ከናንተ ጋር አብረን እንግዲህ ጉዳዩን እየሰማን ነው ምን ቆየው በስልክ ቁጥራችን እየደወላችሁ ሐሳብ አስተያየቶቻችሁን እየሰጣችሁ ነው እጅግ በጣም ነው ማመሰግነው አጋሮቻችንን እጅግ በጣም ነው እናመሰግነው እንግዲህ የልዩ ልዩ ጉዳይ ካላችሁ ቦሌ ደንበል ህንጻ 5ኛ ፎቅ ቢሮ ቁጥር 505 ከመጣችሁ እናስተናግዳችኋለን ዘውትር ሰኞ ከ2 ሰዓት ከ30 እስከ 6 ሰዓት ከ30 ያለ ቀጠሮ እናስተናግዳችኋለን እንደዚሁም በኢሲሲፒ ፕሮግራማችን ለሁሉም ቤተሰብ ሊሆን በሚችል መልኩ ከሰኞ እስከ ቅዳሜ ድረስ ከ2 ሰዓት እስከ 11 ሰዓት ከ30 ነጻ የምክር የስነልቦና ድጋፍ እናደርጋለን በ0983 454445 ላይ ከደወላችሁ በቀጥታ የእናንተን ሐሳብ አስተያየት
የምንቀበልበት የስልክ ቁጥራችን ነው። መሰረት ከብዙ ጊዜ ፍለጋ ከአራት አመት ፍለጋ በኋላ ብዙ ዛ አካባቢ ቤቱ ፈርሶ ልጅሽንና አደራ የሰጠሻት ሴትዮ ስለጠፋች ስትፈልጊ አደራ የሰጠሻት ልጅሽን ባደራ ከዳንኩ እኔ አሳድገዋለሁ በህይወት ከሌለው ግን አንቺው አሳድጊው ብለሽ በቃል አደራ የሰጠሻት ሴት በመኪና አደጋ ህይወቷን ማለፉን ካረጋገጥሽም በኋላ ልጅሽን ፍለጋ አላቋረጥሽም። ስትፈልጊ ነው እንደው መንገድ ላይ ስልክ እንጨት ላይ ይሄ ወረቀት ተለጥፎ ያገኘሽው። ቅድም ለአድማጮች የሳነብ ነበርና የምኖሩ ሆላንድ አውሮፓ ነው። በ27/03/2001 ዓ.ም ተመረከ ከጣውቱ 2:30 በቤረጽጌ መናፍሻ በራ አካባቢ ባልታወቀ ሰው በመጣሌ እና ወላጄን ስለማላውቅ እናቴ የሆንሽ ወይንም እናቴን የሚያውቅ ሰው በሚከተለው የስልክ ቁጥር ይደውልልኝ ብሎ ፎቶ አለ የህፃን ልጅ ፎቶ አለ እና ይሄ ልጅና ፎቶን ካየሽ በኋላ ልጅሽ መሆኑን ካረጋገጥሽ በኋላ በጣም በሚገርም ሁኔታ እዛ ላይ የተለጠፈውን ፎቶ የሚመስል ፎቶ ይዘሽልኝ ነው የመጣሽው ቢሮ ስትመጪ እና ልጅ ይሄ ነው ፎቶውን ያግኝቻለሁ ከፎቶ ከፎቶ ጋር ይመሳሰላል መልኩም አንድ ነው እኛም ማረጋግጠናል ፎቶ እርስ በርስ እንደሚመሳሰል። ይሄንን ነገር ካረጋገጥሽ በኋላ ምንድነው ያደረግሽው ነገር እስኪ ንገሪኝ። ተመሳሳይ ፎቶ እኔ ጋርልና አንድ ለሰይ አንድ ናቸው። እሺ አስቼ ደወልኩ። እሺ ስደውል አነሳ። ከዛ በቃ አንቺ ችግር የለም ምርመራ ታደርጋለሽ ደሜም ተመረመረሽ የዲኤንኤ ምርመራ ታደርጋለሽ ፎቶ መተዋዩ ፎቶና ይሄ ፎቶ አንድ ተመሳሳይ ነው አንድ ናቸው በቃ የልጄ ፎቶና ይሄ አንድ ናቸው ሁለቱ። ከዛ በቃ ችግር የለም ብሎ መጣ ሶዩ አናገረኝ። ምንም ችግር የለም እንደዚህም አው ቢያናገርኳቸው የኔ ልጅ ነው ያ ፎቶ አንድ ነው ስለዚህ እንዴት ማረግ አለብኝ ስለው ልጁ መተው ነበር መተው ሄዳ ወላጅ በማጣት ካሳዳጊዎቹ ጋር ነው ሆላንድ ሀገር የመጣው። ከዛ ችግር የለም አሁንም አሁን ይሄ ልጅ እንዴት ወደ ሆላንድ ሀገር እንደሄደ መታቀዩ ነገር የለም በማን በኩል እንደሄደ መታቀዩ ነገር የለም በፎቶ ነው ያወቁ እንጂ እንዴት እንደሄደ ከሀገር እንዴት እንደወጣ ማንቻ አጣቂ አላቅ ተለያይተሻል ከልጅሽ ጋር። ከዛ አሁን በቃ እሺ ብዬ ሶዩን አናገርኩም ክርስትና ወረቀቱም አለ ምናምን እሻልኩ መተዋየን። ከዛ ወደ 5 አመት የሚያክለው ጸጣሪ ሶዩ በምን ተስማምታችሁ ነው? እኔም ደውያለሁ በዚህ ስልክ ቁጥር ደውያለሁኝ እሷን ልንተባበራት ልጁ እዚህ ኢትዮጵያው ሲመጣ ልንተባበረው ከናቱ ጋር መገናኘት ስለፈለገ እና አሳዳጊዎቹ ይዘው ስለመጡት አጋጣሚ ስለአገናኘን እናቱ ለማፈላለግ ብለን የለጠፍነው ስልክ ቁጥር ነው እና እሷ በምትደውልልን ጊዜ ደግሞ ልጁ አልነበረም እዚህ ኢትዮጵያው ተመልሶ ሄዷል አሳዳጊዎቹ ፈለጉ አላገኙም እናቱን ስለዚህ ተመልሰው ወደ ሆላንድ ሀገር ተመልሰው ሄደዋል ነው ያሉኝና አንቺን ለመተባበር እና በዚህ ቁጥር የኢትዮጵያ ስልክ ቁጥር ተጽፎበት በዚህ ቁጥር ደውሉ ብለን ብዙ ጊዜ ተጠብቆ ነበር ስላልተገኘሽ አንቺ ስላልተገኘሽ ተመልሶ ልጁ ሄዷል። ከዛ በኋላ ግን እስኪ በየትኛው የጻናት ማሳደጊያ ነው ይሄ ልጅ የተላከው? እንደው አሳዳጊዎቹን ብናገኝ አሳዳጊዎቹን ስልክ ቁጥር አድራሻውን ብናገኝ የተሞላ ፎርም ካለ ብለን አንዳንድ የጻናት ማሳደጊያ ጋር ካንቺ ጋርም ሄደን ነበር እና እዛም ጥረት አድርገናል። እነሱ የጻናት ማሳደጊያ ልጅ ሲላክ አሁን ላይ እንደው አንድ የጻናት ማሳደጊያ ከሆላንድ ጋር ያለን የጉዲፈቻ እንትን ተቋርጧል ነው ያለኝና አንልክም ብሎኛልና ምናልባት ይሄ ልጅ በጻናት ማሳደጊያዎች በኩል ከሄደ ብለንም سنፈልግ ነበር እና ጥረት አድርገናል። አንደኛ ስሙን አንቺ አላወጣሽለትም በሰዓቱ ያምስቱር ልጅ ሆኖ ነው አንቺ ጋር የተለያየው ስም አላወጣሽለት ስለዚህ በማስም እንደሚጠራ ማጣቂ የተመዘገበበትን ስሙን አጣቂም ልጁ ወደ ውጭ ሀገር ሲወጣ የተመዘገበበትን ስምና የአባት ስም አጣቂ በማን ስም እንደተመዘገበ ይልጅ። ሁለተኛ ልጁ ተጥዬ ነው ይያለን ተጥዬ ነው የተገኘውት በረጽጋ አካባቢ ይያለን አንቺ ደግሞ ልጅ በፍጹም አልተጣለም ይያልሽ ነው አይደል ጥለሽዋል ልጅ አልጣልኩ አልተጣለም ይያልሽ ነውና የህፃናት ማሳደጊያ ተቋማት ራሳቸውን የሚልኩበት ፍርአት አላቸው
እንዴ በዝርዝር ሲያስረዳን ነበር ዛሬ ጧት ተዚልሽ እንደሆነ ቢሮም ቁጭ ብለን ስናወራ ነበር ከህፃናት ማሳደጊያ እነሱ ጋር ድረስ ሄደን ነበር ስናወራ ስንነጋገር የነበረውና እነሱ ስራት አላቸው ከመንግስት ጋር ይሰራሉ ሴቶችና ህፃናት እዚህ ጉዳይ ላይ ይሰራል ቀድሞ ሰራተኛና ማህበራዊ ጉዳይ ሚኒስቴር እዚህ ጉዳይ ላይ የህፃናት ጉዲፈቻ ስርዓት ላይ ህግና ስርዓት በአገሪቱ ህግና ስርዓት ወጥቶለት የሚሰራ ስራ ነው እና ይሄንን ተከትሎ ነው ልጅሽ ሄደው አንቺ ግን በሰዓቱ ከነበረብሽ የጤና አክል ያይምሮ ህመም ምክንያት ይሄን ነገር መከታተልም አልቻልሽም ሁኔታው እንዴት እንደሄደ ልጅሽ በምን ምክንያት እንደሄደ አጣቂ ይሄ ነው ችግሩ ክፍተት የፈጠረው ይሄ ነው ማለት ነው ከዛ በኋላ በምን ሁኔታ ላይ ነው ያለሽው እስኪ ንገሪ ደወልኩን ሶዮን አናገርኩ በዚህ በተለጠፈ ወረቀት አናግሬ መጣ አልተነጋገረን ከዛ መጥቶ ነበር ሄደው ስመጣ እንደውልሻለን አለኝ ከዛ በቃ ህመም በዛ እሱንም አጣው እኔ ስድን ወተ ስጠርፍ እሱም በቃ አላገኘው እስኪ እንደው የመጨረሻ መልእክትሽን እስኪ ለልጅሽ እንደው ሆላንድ ሀገር ያሉ አድማጮች አሉ አውሮፓ ብዙ አድማጭ አለንኛ አሜሪካን ሀገር እንደዚሁ ብዙ አድማጭ አለን በየሀገሩ በመከከለኛው ምስራቅ ብዙ አድማጮች አሉ ብዙ ሰዎችም ይተባበሩናልና እስኪ እንደው መልእክት እንደው ለልጅሽ አንድ ደቂቃ እስኪ መልእክት አስተላልፊ እንደው እንደው እስኪ አንድ ደቂቃ ልስጥሽ በጣም ነው ተንከራተተ ልጄና ጠጋበይ ወደ ማይኩ በጣም ነው ተንከራተተ ስለዚህ ገመንቶ አይዞሽ እስኪ እንደምንም በርቺና እስኪ አንድ መልእክት አስተላልፊ አይዞሽ እንግዲህ መናገርም ትንሽ ከባድ ነው የሆነብሽ አይዞሽ መጽናናት ይገባሻል እንግዲህ አሜሪካን ሀገር እንግዲህ ትግስቷል ተንጉስ ትገኛለች እዛ ልዩ ልዩ ፕሮግራሞችን እየሰራች ነው የምትገኘው ሆላንድ ሀገር ካሉ የኛ ሀገር አጋሮችም ጋር እንደዚሁ እየተገናኘች ነው በአውሮፓ ሀገር የቀድሞ የስራ ባልደረባችን እንደዚሁ አሁንም ከኛ ጋር እየሰሩ ያሉ የሉካን አሉ አውሮፓ ሀገርም የሚገኙ አሜሪካንም ሀገር አሉና ከነሱ ጋር ተገናኝተን ይሄንን ጉዳይ ምናልባት በዚህ በተጠቀሰው አመተ ምህረት በቀን 27 3ኛ 2001 ዓ.ም ከጧቱ 2 ሰዓት ላይ በረጽጌ መናፈሻ በራ አካባቢ ባልታወቀ ሰው ተጥያለው ብሎ እዚህ ኢትዮጵያ ውስጥ ካሳዳጊዎቹ ጋር መጥቶ እናቱን ሲፈልግ የነበረ አሁን ላይ የ9 ዓመት ታዳጊ የሆነ ወጣት ካለ እንግዲህ ካንቺ ጋር ለማገናኘት ትልቅ ማዴ በኩሉን ይሰራል አብዲ አዎ ምንቴ እንደውም በዚህ አጋጣሚ ላይ ያው ቀደም ሲል ከዚህ ከአሰላ አንድ የመጣ ታሪክ ነበር እና አይደለ እዚህ ላይ ደግሞ በጣም ግንባር ቀደም ተሳትፎ ያደርጉ የነበሩ በሆላንድ የነበሩ አድማጮቻችን ነበሩና ይሄንን ጉዳይ እንደውም እነሱም ጭምር አሳወቀናቸው ምናልባት እዛ ባለው በኮሚኒቲ አማካኝነት ማለት በዚህ ጊዜ ወላጆቹ ይዘውት ወደ ኢትዮጵያ እናቱን ሊፈልግ የመጣ ሰው ካለ ብለን ይሄንን ፎቶ ጭምር ፖስት እናደርግና ማፈላለጋችንን እንቀጥላለንና እንግዲህ እስከ ጥግ ድረስ እናትና ልጅን የማገናኘት ስራ እንደምንሰራ እንግዲህ ቃል እንገባላታለን በጣም አመሰግናለሁ እዚህ ድረስ መጣችሁ እንግዲህ ሐሳባችሁ ሆን ችግራችሁ ሆን ቢሮን በተደጋጋሚ ቢሮ ካሉት የርቅ ማዕድ የስነልቦና ባለሙያዎች ጋር ክትትል ያረክሽ ነው ሳይኮቴራፒ ይወሰድሽ ነው የንግግር ህክምና ይወሰድሽ ነውና እሱንም ትቀጥ ያለሽ ከኛ ጋር አብረሽ ትሰራለሽ በጣም ነው ማመሰግነው እዚህ እንግዲህ አብሮ የነን ጉዳይ የምታቀ እህትሽም አለች እሷን እንግዲህ አላናገርናትም ጊዜም ስላልነበረን በጣም ነው ማመሰግነው ስለመጣችሁ ሁለታችሁንም ጌጤንም መሰረተንም እጅግ በጣም አመሰግናለሁ አድማጮቻችን እንግዲህ በመከታተል